አሁን ባለው ጂኦግራፊ ሁኔታ ኦሮሚያ አዲስ አበባ ላይ ኢንተረስት አላት በተላንትናችን ውስጥ የተሰራውን ታሪክ የጋራ አድርገን እምናየው ስዕል ነው የኢትዮጵያ መዝሙር በያስባል ኮሚኒቲ አይናችን እያየ በትንንሽ መናኛ ሐሳቦች እንዲበተን አንፈልግም ይሻል ትምርት ቤቶች ደግሞ የውቀት መሸመቻ ስብና የሚገነቡበት ቦታ እንጂ ሰው ስለ በሄሩ ኮንሺየስ ሆኖ ነገ ሌላውን ለማጥፋት የሚያድግበት ቦታ መሆን የለበትም ብዬ ስለማመን ነው ለሞት ማብቃት የለበትም እኔ እንደ እምነት አስተማሪነቴ አምስት መሰረታዊ ነገሮችን በዚህ ምድር ላይ ሰው መመረጥ አይችልም ብዬ አስባለሁ በጭም የአፍሪካ ዋና መዲና ናት የኢትዮጵያም ዋና ከተማ ነች ከዛ ባሻገር ደግሞ የኦሮሚያ ዋና ከተማ ነች ለምሳሌ እኔ ያደኩበት ማህበረሰብ የኦሮሞ ማህበረሰብ ነው እንደገና ደግሞ በዚህ ማህበረሰብ ውስጥ ያለውን መዝሙር እስከ 8ኛ ክፍል እየዘመርኩ ነው ያደኩት ለኔ ኢትዮጵያዊነት እንደ አንድ ሳሊ ፔንት እንደሚያደርገው ነው የብዙ ህብረ ቀለማት ምስል ናት እንዴት አድርጌ ነው ከሌላው ጋር ይሄን ነገር አናበቤ ምኖረው ነው እንጂ ሰው በማንነቱ ሰው በተወለደበት ሰው በብሔሩ ተመርጦ አታክ መደረግ የለበትም ብዬ አምናለሁ እኔ በተቋም ውስጥ ያመጡት መልካም ነገር ሚካድ ባይሆንም የግል ግን አምቢሽን ይኖራል የግል ፍላጎት ይኖራል አንዳንዱ ሰው ወይ ዝናውን ለማስጠበቅ የሚያነሳቸው በተኖች ይኖራሉ ያሁን እሱ የተናገረው ሐሳብ እንደ አንድ የእምነት አስተማሪ ይወክለኛል ግን የገለጠበት መንገድ ግን እኔን አይወክለኝም ሲጀመር የክርስቶስ ኢየሱስ ወንጌል እኮ ነገር ፈልገሽ ጥላት እንትን እሳት ራስሽ ጭረሽ ሞትለታሉ መጥቶኮ ጉዳይ አይደለም ትክክለኛውን እውነት እንኳን የሚቀበሉ ሰዎችን የሚናገሩ ሰዎችን እንኳን እስከማይቀበሉ ድረስ ኢሜጅ የሚያበላሽ ስራ ስለሚሰራ በተምነት አከባቢ ላይ አሁን እየተደረገ ያለው ነገር ብዙ ደስ የሚያሰኝ አይደለም ለኔ ያየውልህን ብቻ እይ በሚል ጫና ሳይሆን እንደዚህ ልና ያስበናል የናንተስ ኮንትሪቢዩተር ምንድነው የሚል የሚያሳትፍ እኔ ትክክለኛ ብልጽግና ብዬ ማምነው የእግዚአብሔር ህይወት በሰዎች ህይወት ውስጥ ይገለጥ ነው ኢትዮጵያ ውስጥ እንግዲህ ምናልባት ሰሞኑን ዶክተር አብይ ረጅም ዘመን ድካሙ አሁን ፍሬ አፍርቶለት ሰሞኑን እንግዲህ ውድቀቱን ሞቱን በሚመኙ ሰዎች ፊት እግዚአብሔር አምላክ ሪዋርድ አድርጎታል ሰው ወደ እምነቱ ቢመለስ ይሄ ሁሉ ጫና ይሄ ሁሉ ረብሻ በሆነ ያክል ይቀንሳል ብዬ አስባለሁ እንደኔ ማህበረሰቡን በሚገባ ያላገናዘበ ርቀት ያለው የሚፈጠር ከሆነ ይሄ ብልጽግና ያለው ሌላ የጦርነት ርስ ሊሆን ይችላል ልቃወም የምችለው ዳሁን አይደለም ድህነትን ነው ድህነት ደግሞ ከእግዚአብሔር የተቀበልኩት ነው ብዬ አላምነው ሰላም ጤና ይስጥልኝ ውድ የተከበራችሁ የሃሌታ ሚዲያ ተከታታዮቻችን እንደምን ቆያችሁ እንደምን ከረማችሁ በዛሬው ለት እንግዲህ አምባሳደር አሸናፊ ጸጋይን በስቱዲዮአችን ጋብዘን በተለያዩ ወቅታዊ ጉዳዮች ዙሪያ ላይ ውይይት የምናደርግ ይሆናል እንድትከታተሉን ዋክብሮት እንጋብዛለን እንኳን ደህና መጣክ እንኳን ደህና ቆየሽኝ መልካም ለማያውቁክ እንግዲህ እስቲ ሙሉ ስምህንና የምትሰራበትን ሁኔታ ለተመልካቾቻችን አስተዋውቀልን እሺ እንግዲህ እንደተናገርሽው ስሜ አምባሳደር ሸናፊ ጸጋ ይባላለሁ የመንግስት ሰማይ እንደራሴዎች ዓለም አቀፍ ቤተክርስቲያን ፕሬዝዳንት ነኝ እንደገና ደግሞ አምባሳደር ሚዲያ የሚል ማህበራዊና መንፈሳዊ ጉዳዮች ላይ ፎከስ አድርጎ የሚሰራ የዛም ፕሬዝዳንት ነኝ እና በተለያዩ ማህበራዊ ጉዳዮች ላይ ደግሞ የመለከተኛል ብዬ የማስባቸውን ማሳቦች በመናገር ታወቃለሁ እናንተም እንግዳችሁ አርጋችሁ ስለጋበዛችሁኝ አመሰግናለሁ በሃሌታ ሚዲያ ስም እና በመላው የስቱዲዮ ባለሙያ ማለት ነው መልካም እኛም ጥሪያችንን አክብረክ ስቱዲዮአችን ተገኝተክ በተለያዩ ወቅታዊ ጉዳዮች ዙሪያ ላይ አስተያየትን የግል ሐሳብን ለመስጠት ስለተገኘልን ከልብ እናመሰግናለን እንግዲህ በመቀጠል ቀጥታ ወዳሉ ስለተባሉ ወቅታዊ ጉዳዮች ዙሪያ ላይ ነው ጥያቄዎችን የማነሳው እንግዲህ እንደሚታወቀው አምባሳደር አሸናፊ ወቅታዊ ጉዳይ የሚባለው ይሄ የሀገር ጉዳይ ነው እዚህም ላይ አዲስ አበባ ላይ የተከሰቱ ባሉ ጉዳዮች ዙሪያ ላይ እንዲሁም የባንዲራ ጥያቄዎች ለምንድነው ባንዲራ የኦሮሚያ ክልል የሚሰቀለው በትምህርት ቤቶችም መዝሙሮች ለምን አይዘመሩም የኦሮሚያ እየተባለ እየተሰማ ነው የተለያዩ ብጥብጦችም በዚህ ዙሪያ ላይ የተነሱ እንዳሉ ወቅታዊ ጉዳይ ነውና አንተ በዚህ ላይ ምን ትላለህ ትክክል ነው ወይም ደግሞ ተቃውሟለኝ የምትለውም እስቲ ሐሳብ ካለ ኦኬ እንግዲህ በርግጥ ያው ምናልባት ከመነሻው ከስሜ አንጻር ምናልባት አምባሳደር የሚለውን ሐሳብ በተለያየ ቃለ ምልልስ ባደረኩባቸው ሚዲያዎች ላይ ለማብራራት ሞክሬያለሁ ከመንግስት ወይም ደግሞ ከሚታየው ሴኩሪያል ሆኖ መንግስት የተቀበልኩ ስያሜ ሳይሆን እዚህ ጋር ስቀርብ ያው እንደ መንፈሳዊ ሰው እንደ ቤተክርስቲያን መሪ ነው ምላሽ እምሰጠው ከዚህ የተነሳ የሰላም ጉዳይ የሀገሬ ጉዳይ መለከተኛል ብዬ በማምነበትም ጉዳይ ሐሳቤን እሰጣለሁ እና ከመጽሐፍ ቅዱስ የተገኘ ስም ነው
مكياتوم كرسوس يسوس الذي مدرس يمتى إخبار مانغستنو يزوج يمتىو إخبار مانغست كبير كايمانوت كجل لاملكات يسدج نكرجن بكرسوس يسوس يم يامنو سو تفولو بنس أنا تيمي جابوبات يزلال من هو تيمي جانجوبات مانغستناتنا لذي مانغست أقل جايونو سو تف بملو مساف كدوس أمبassador بلو وكلو أشوال سلذي إيهم سيامي يمتىو خزيان صارنو نام نربات زيجا ياندن بوليتيكا بارتي ويمدمو ياندن بوليتيكا ويحساب لمن سبارك سايحون بمدر لاي سلامن اندى ميساب كسو ونجيلن اندى ميساب كسو يما برسب الكيت يما برسب موت اندى قلسب ياساس بنيال كذابا شاكر دمو بزي مدر لاي سو يكزيابر منغس سايسما يزلالم يوس سايا بطرا علو بالتا بوري بطرا حساب بمناني حساب متفاصل لللبت بيتين يوم قد دالي سلامن بمي ملكت سو وچن دي لغاقو ملكام نگر اندى حسبو حساب يمستت قدتا مالبن بيتا كريستيان كوميونيتي يوتا شارل لشوف من ناقل الجلو مهابر سبونو من نورم بمهابر سبوسطنو سلذي مهابر سب مكاكل يمين نسوت إياك وجه لموت لقيت لما كفافل مكنيات موني لباتشو نا نيم زيجا حسابي لما استت سمتا عندنا ساشو قدي ياد سبا قدة أهم باللو ونيتا هوت إيشونو نقدرن بزي بترق قبولك شجر مون على لبات بيجي يعني كم ما منسوب وجه مكاكل عندنا يعني نا በርግጥ እንደ መንግስት የተቀመጡ አቅጣጫዎች አሉ። አሁን አዲስ አበባ ላይ እንግዲህ ሰሞኑን ከሰሞኑ ብቻም አይደለም በየተለያየ ጊዜ አዲስ አበባ ላይ የሚነሱ ጥያቄዎች አሉ። በርግጥ በሁሉም አቅጣጫ ምድር ለሰው ልጆች መኖሪያ ነው የተሰጠችው። እና ዛሬ ሁሉ ነገር ተቆርጦ ላንቺ ቢሰጥሽ ምን ታረጋግዋለሽ? ምንም አታረጋግውም። ግን የተቀመጥንበትን ምድር በመቻቻል በመግባባት ያሉ ችግሮችን በመወያየት በመፍታት በሚያስማማን ነገር ላይ አንድ ላይ በመሆን መከተል አለብን በያስባለሁኝና ከዚህ አንጻር ነው የችግርና የግጭት የሞት የመጥፋት የውድመት መንስኤ መሆን የለበትም በያምናለሁ ያንዳንዱ የሚነሱ ችግሮች ትክክል ነህ ለውድመት መጋለጥ የለበትም ሀገርም እንደ ሀገር መቆም አለበትና ህዝብም የሚኖረው ሀገር ሲኖር ነው ሀገር ማለት ደግሞ ያው ህዝብ ነው እንደሚታወቀውና ግን በተለያየ ወቅት ደግሞ ይሄ የአዲስ አበባ ወይም ደግሞ የብሄር ጉዳይ ብዙ ህዝብ ሲያበጣበጥ የምናየው ጉዳይ ነውና አዲስ አበባ ደግሞ እንደ አዲስ አበባ የሁሉም ሰው መኖሪያ ናት እንደሚታወቀውና ባንድ ብሄር መወከል አትችልም ምክንያቱም አንድ ብሄር ሲነሳ ሌላኛው ብሄር ተነስተው ደግሞ የራሱን ሐሳብ ይሰጣል በዚህ ዙሪያ ላይ አንተ ምን ትላለህ አንድ ማወቅ ያለብን ነገር አሁን አዲስ አበባ በጭም የአፍሪካ ዋና መዲና ናት የኢትዮጵያም ዋና ከተማ ነች ከዛ ባሻገር ደግሞ የኦሮሚያ ዋና ከተማ ነች ባሁን ባለንበት ሁኔታ ምክንያቱም ፖለቲካዊ ውሳኔ ያልሰጣቸው ፍጻሜ ያላገኙ ሐሳቦች አሉ። ትምርት ቢሮ ያለው እዚህ ነው የክልሉ ርዕሰ መስተዳደር መቀመጫው እዚህ ነው። ስለዚህ ፖለቲካዊ ዲሲዥን ባላገኘበት ሁኔታ ሁሉም ስራቸውን መስራት አለባቸው። ለምሳሌ የኦሮሚያ ዋና ከተማ አዳማ ነው ተብሎ ተወስኖ ሁሉም አምኑበት እዚህ የሚደረጉ ረብሻዎች የሚጠየቁ ጥያቄዎች ግን ባይሆኑ ለከ ነው ከዛ ተመጥቶ ለምንድነው እዚህ ሆኖት ያለሽ ጂኦግራፊ አቀማመጥ ሆኖ አዲስ አበባ ያለችው እንግዲህ በኦሮሚያ ካርታ ውስጥ ነው በዙሪያውም ደግሞ የኦሮሚያ ተወላጆች አሉ ከሁሉ በላይ ደግሞ ሰው አንደርስታንድ ማድረግ ያለበት በክልሉ ያሉ ስራዎች እንደዋና ከተማ እንግስቃሴ ያደርጋሉ ስራ ያደርጋሉ ለምሳሌ አሁን ባለፈው እንደውም ጠቅላይ ሚኒስትሩ አንድ ነገር ሲናገሩ ሰምተናል ለምሳሌ በታሪካችን ብልጽግና ከሰራው ትልቅ ስራ መካከለ አንዱ የአዲስ አበባን ወሰን የማስከበሩ ስራ ነው በሰላማዊ መንገድ ሰክሰስፉል ሆኖ የተሰራ ስራ ነው ብሎ ሁሉም አምኖ ተቀብሎ እንግዲህ ስራ ቀጥሏል ስራ ሲቀጥል እንግዲህ ስራ እንዲቀጥል ሐላፊነት የተቀበለው አካል የሚያስፈጽምበት መንገድ ወደ ማህበረሰቡ የተሰጠውን ስራ የሚያወርድበት መንገድ ግጭት በማይፈጠር መልኩ ቢሆን ይመረጣል ምናልባት ሰዎችን በማወያየት የቤተሰብ የተማሪ ቤተሰቦችን በማነጋገር ቢሆን ተመራጭ ነው ምናልባት ስራውን ያከናወኑበት መንገድ እንጂ መደረጉ በራሱ ነው ትክክል አይደለም ብዬ አላምንም ምክንያቱም ክልሉ ላይ ያሉ ስራዎች በቦታ መቀጠል ስላልለባቸው በትምርት ቤት ላይ መቀጠል ስላልለባቸው በአንድ ጊዜ አዲስ አበባ ባሉ ትምርት ቤቶች ሁሉ ይሄ ይሁን አይደለም የተባለው ይመስለኛል እኔ እንደማስበው ነገር ግን በተመረጡና ክልሉ በሚያስተዳድራቸው ቦታዎች ላይ ነው ይሄ ነገር ይሁን የተባለው ከሁሉ በላይ ደግሞ ኤክስፖዠር ነው ትልቅ እድል ነው ለምሳሌ እኔ ያደኩበት ማህበረሰብ የኦሮሞ ማህበረሰብ ነው እንደገና ደግሞ በዚህ ማህበረሰብ ውስጥ ያለውን መዝሙር እስከ 8ኛ ክፍል እየዘመርኩ ነው ያደኩት ነገር ግን ከአማራ ጋር እንዳልኖር ከኦሮሞ ጋር እንዳልኖር ወይም ከሌላ ማህበረሰብ ጋር እንዳልኖር አልከለከለኝ እና በተለይ አሁን ሰዎች የሚያነሱት መዝሙሩ ብቻ ሳይሆን
مزمورو يمزمربت وسطو يالو حساب كفافاي نو يلالو غن اني كفافاي هونو ايتايد مكنياتوم اندوم حسابون كايشو اورميا اورميا حدا سينا غودا هاندورا اورمو تا گلما سيرنا گدا دچي هيراف سيرا يبحال يهج بوتا مگنيا يمچاچال بوتا ترغمو راسو بدنب سو بدنب كايو مچاچالن ابرو منورن كزي بفيت يمطاو ولاچنم ممنامنبت يگدا سرات ي በፖለቲካችን ውስጥ እኮ የዲሞክራሲ የመቻቻል ያብሩነት እኮ ባህል ነው ነገር ግን አሁን ኢሹ ሆኖ በዚህ ሰዓት ጦርነት እንዲያስነሳ ለምን ተፈለገ ነው አሁን ከባዱ ነገር እና ሰዎች ኤክስፖዥር እኮ ነው ኢትዮጵያ ውስጥ እኮ ቻይናን ባንዲራ ሰቅሎ እኮ ድርጅት ውስጥ እኮ ስራ ይሰራል እኮ ሌሎችም የውጭ ድርጅቶች እኮ ባንዲራቸው ሰቅሎ እኮ ይሰራሉ ነገር ግን አይ ኢትዮጵያዊነት አያስፈልግም አብሮ መኖር አያስፈልግም ተብሎ ይሄ የተደረገ ቢሆን ልክ ነው ሁሉ መነሳት አለበት ነገር ግን እንደ አዲሽን ይሄ ነገር ሰዎች በአከባቢያቸው ይሄንን ሙቀት ያዳበሩ ማደግ አለባቸው የሚለውን ነገር ስለመጣ ብቻ የግጭት የጦርነት መንስኤ መሆን አለበት ይላልም እንደ ግሌ ማለት ነው እና ምናልባት ሰው ለምን በዚህ ሌቭል ሊያራግበው እንደፈለገ አይገባኝ ይሄ ስለዚህ ግን ሰዎች በማንነታቸው ይሄንን ነገር ካላደረጋችሁ መኖር አትችሉም የሚል ዲሲዥን ተሰጥቶ ቢሆን ኖሮ ልክ ነው ግን በትምርት ቤታቸው በሚማሩበት ቦታ ላይ ትምርት ቢሮ በሚያስተዳድራቸው አከባቢዎች ላይ የዚህ ሲስተም ስርዓት በሚያስተዳድራቸው ቦታዎች ላይ ስራውን እየሰራ ስለሆነ የሰራው አንዱ ደግሞ ተፈጻሚነት ደግሞ ይሄንንም ማስፈጸም ነው በራሱ ማለት ነው። አዎ ግን ከዚህ በፊት ለምን ይሄ ነገር አልተፈጸመም? ይሄ የሚያስተዳድረው ትምርት ቢሮ የሚያስተዳድረው ከዚህ በፊትም እያስተዳደረ ነበር የሚገኘው በወቅቱ ባለው ስርዓት በፊትም ላይ ከድሮም ጀምሮ ማለት ነው። አሁን ላይ ይሄ ነገር መነሳቱ አግባብነት አለ ወይ? ካለ ወቅታዊ ጉዳይ ጋር የሚያያይዘው ነገር አው ምን አለ መሰለሽ ከዚህ በፊት እንግዲህ እንደ ማህበረሰብ ይሄ ማህበረሰብ በብዙ አቅጣጫ አሁን ነጻነቱ ፍላጎቱ ለምድሪቱ ላይ ባለ በነበረው ሲስተም ምን ያህል ጫና ሲደርስበት እንደነበረ የሚታወቅ ጉዳይ ነው። ነገር ግን አሁን ያለው ምነጻነት በራሱ የሰጠውም ጊዜ እንዲያሳካ ከሰጠው አንዱ ጉዳይ መካከለ ይሄ ነው። ማህበረሰቡ በሚማርበት በሚያድግበት ቦታ ሁሉ ካልቸሩን ባህሉን ሪስፔክት አድርጎ እንዲያልቅ ስራውን ይሰራል። ይሄ መታወቅ አለበት። ምክንያቱም ሁሉም በየክልሉ ሁሉም በየአከባቢው እንግዲህ ኢትዮጵያ ማለት ሁላችንን የምታቅፍ ቦታ ነች አይደለም? ለምሳሌ እኔ ከዚህ በፊት አርቲስት አጫሉ ሁንዴሳ ስለ ኢትዮጵያ ሲጠየቅ የሰጣት ኢትዮጵያ አለች የሳላት ኢትዮጵያ አለች እና ኢትዮጵያ ማለት ለኔ ማንነቴ ባህሌ ውቀቴ ያለኝ የመጣውበት ባክግራውንድ የሚጨፈለቅበት የሚጠፋበት የሌላው የሚጫንበት ሳይሆን ለኔ ኢትዮጵያዊነት እንደ አንድ ሳሊ ፔንት እንደሚያደርገው ነው የብዙ ህብረ ቀለማት ምስል ናት ብሎ ተናግሯል። ይሄ ማለት እንግዲህ ለማህበረሰቡ ዋጋ የከፈለ በብዙ አቅጣጫ ለነጻነት ታገለ ህይወቱንም መስዋዕት እስከማድረግ ያለፈ ሰው ነው እና አሁንም ቢሆን ይሄ ከለር ሲነሳ ሁሉም ሰው ሌላውን በመጮቆ ሌላውን በማሳነስ ሌላውን በማጥፋት ከሆነ ቶታሊ ሮንግ ነው የሚፈጸምበት መንገድ በየሻለው። ምናልባት መንግስት እንደ ስራ ይሄን ነገር ማህበረሰቡ ውስጥ እንደ ሐላፊነት ሰጥቷል። አስፈጻሚው አካል ግን ምናልባት በጨለምተኝነት በዘረኝነት ሌላውን በማያሳትፍ መልኩ ይሄን ነገር አድርጎት ከሆነ በራሱ መንግስት የራሱ የቤት ስራ አለበት ማስተካከል ያለበት መሆኑ ብቻ ይሄ መደረጉ ብቻ ግን እንደ ትልቅ ምድር እንደተረበሸ ምድር እንደጠፋች ተደርጎ መቆጠር የለበትም ነው። ለምን ኢንተረስት አለ? ጋቱም አልተወሰነም። አሁን አዲስ አበባ በፖለቲካዊ እንግዲህ እንደምናቀው የአፍሪካ መዲና ነች፣ እስካሁንም ደግሞ የኢትዮጵያ ዋና ከተማ ነች፣ ከዛም ሲቀጥል ደግሞ የኦሮሚያ ዋና ርዕሰ መስተዳደሩ መቀመጫም ነች። ይሄ ግልጽ መሆን አለበት። ይሄ በሆነበት ሁኔታ ቢሮዎች የራሳቸውን ስራ ይሰራሉ። ይሄን ስናገር በርግጥ እኔ አሁን ይሄ የተለየ ፖለቲካዊ ትንተና ለመስጠት ሳይሆን አንዳንድ ነገር ፖለቲካ አንደርስታንዲንግም ያስፈልገናል። ከመሬት ተነስተን በጭፍን ለጦርነት ለጥፋት መነሻ መሆን የለበትም በየሰለማስብ ነው። እና ከዛ ባሻገር ግን ማህበረሰቡ እንደ ማህበረሰብ አሁን በተፈጠረው ችግር ብቻ ዲፋይ መደረግ የለበትም። እኛ ባደግንበት ጊዜ እንግዲህ በልጅነታችን ተዋደን ተስማምተን በየሻለው እኔም እንግዲህ ከአንድ እስከ 8 እስከ 10ኛ ክፍል ድረስ በኦሮምኛ አፌን ፈትቻለሁ፣ በኦሮምኛ ተምሬያለሁ። የኦሮምኛውንም የክልል መዝሙር የዘመርኩ አድጌያለሁ እንደ አንድ ግለሰብ ማለት ነው። ግን ይሄንን ማድረጌ ከሌሎች ወዳጆቼ ጋር እንዳልኖር አልከለከለኝም፣ ከአማራ ወንድሞቼ ጋር እንዳልኖር አልከለከለኝም። ነገር ግን አሁን ከባድ የሚሆነው ምንድነው? ማድረግ የለብህም ስትዩ፣ ማድረግ አለብህ ስትዩ ጫናው መፈጠረ ይሄ የሚፈጠረው ጫና ነው ለልዩነት እያደረገን ያለው። ሰዎች እንዲፈጸም ያደረጉበት መንገድ ምናልባት ይሄን ነገር አድርጉ የተባሉ ሰዎች ስራ አስፈጻሚዎቹ ነገሩ ወደ ሰው ያወረዱበት መንገድ ስህተት ሊኖረው ይችላል። መደረግ የለበትም ብለው ደግሞ ኮንፈረንስ ያደረጉትም ደግሞ ሌሎች ተቃራኒ ቡድኖችም ያንን ያደረጉበት መንገድ
ግጭትን ጥላቻን በሚያባበስ መልኩ ከሆነ እሱ ሌላ ሞቲቭ ነው ተረዳሽኝ ስለዚህ መሆን ያለበት ግን ሰው ቻይንኛ የሚማራል እኮ ምን ችግር አለ ማለት ሰው ቀና ከሆነ እኛ ቢስቲዲ እኮ የሌላን ሀገር ቋንቋ የሌላን ሀገር የእንግሊዝኛ ዝማሬዎች እኮ ተለማምደን እንናገራለን አንድ አንድ ኤክስፖዠር አንድ አንድ እድል ማየት አለበት ለምን ሰው ይፈራራል ለምን ሰው ይጣላል ይሄ ነገርስ ብቻ ስለተነሳ አዲስ አበባ ላይ መኖር ተነፈግን የሚለው ነገር ለምን ጎልቶ ይወጣል የሚለው ነገር እኔን የሚያሳስበኛል ምክንያቱም ነገች ነገር አድጋ ይሄ ሁሉ ዘመን ተያይዞ የመጣውን ትልቁን ትላንትናችንን በእንዲህ አይነት ዲሲዥን የሚያፈርስ ይሆናል የሚል ስጋት ስላለኝ ነው እንጂ በራሱ ሮንግ ነው የሚል አመለካከት የለኝም ይሄን ያደረጉት ምናልባት የኢትዮጵያ ባንዲራ ይውረድ የኦሮሚያ ብቻ ይሰቀል የሌላው የኢትዮጵያ መዝሙር በትምርት ቤት አይዘመር የኛ ብቻ ይዘመር የሚል አይነት ግፊት ዞ የመጣ እንደሆነ እንዳልኩሽ እንዲያስፈጽም ስራ የተሰጠው አካል ስራውን በሚፈጽምበት ቦታ ላይ ያደረገው እንቅስቃሴ ለግጭት መንስኤ ሆኗል አይ እኛ እንደ ህግ እንደ ስርዓቱ እንደ ትምርት ሂደቱ በዚህ መልክ ነው ነገሩን ያደረግነው ምክንያቱም ቀድም አንድ ያወራውት ነገር አለች ኢንተረስቱ ፊክስ አልተደረገም ለምሳሌ የክልል ቢሮ ዋናው የርዕሰ መስተዳደሩ ዋናው የክልሉ ማለት ነው የኦሮሚያ ከአዲስ አበባ ውጪ ሆኖ ቢሆን ከዛ በኋላ እዚህ እንደዚህ አይነት ግፊት የተደረገ ቢሆን ኖሮ ልክ ነው አሁን ግን ፖለቲካል ውሳኔ ባላገኘበት ሁኔታ ውስጥ ሁሉም ሰው ስራውን መስራት አለበትና ከዚህ ማንጻር ሰው በልበሰፊነት ቢረዳ ጥሩ ነው ብያስባለሁ ነው አዎ ከዚህ ጋር በተያያዘ እንግዲህ በትምህርት ቤቶች የተነሱ ሐሳቦች አሉ ማለት ግጭቶችን የሚያስነሱ ነገሮች አንደኛው መዝሙር ነው የኢትዮጵያ ህዝብ መዝሙር ማለት ምን ማለት ነው እስቲ ባንተር አረዳድ እስቲ ስናየው እንግዲህ ሁሉም ይስማማበት በትላንትናችን ውስጥ የተሰራውን ታሪክ የጋራ አድርገን እምናየው ስዕል ነው የኢትዮጵያ መዝሙር ብያስባለሁ ኦሮሞም ታሪክ አለው አማራውም ታሪክ አለው ትግሬውም ታሪክ አለው ያንዳንዱ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች አንድ ያደረጋቸው ያስማማቸው ብዙ ትላንትናዎች አሉ። ትላንትና ግን አሁን ላይ ምን የኢትዮጵያ ህዝብ መዝሙር ብቻ የሚለው ላይ እናተኩር ማለት አሁን ያንዳንዱ ክልል ከከፋፈለው የኢትዮጵያ ህዝብ መዝሙር መባል አይችልም ምክንያቱም ያንድ ክልል በክልል ስለተከፋፈለ ማለት ነው እንግዲህ የክልል ልንነው እንችላለን ግን የኢትዮጵያ ህዝብ መዝሙር ሲባል የህዝብ ከሆነ አንድ መዝሙር ነው የሚኖረው ማለት ነው ብዬ አላ አሁንም እኮ አንድ መዝሙር በተከለከለ አዎ እና በዜግነት ክብር የሚለው ሁሉም እኮ በትክክል ውስጥ ያነሱት ሐሳብ ያ ነገር ነው ተጽዕኖ ያደረገው ብዬ ስላሰብኩኝ አዎ ገብቶኛል ግን አሁን ለምሳሌ በኢሳት እኮ ጂኦግራፊካል አቀማመጡ ለምሳሌ ይሄ አከባብ ያፋር ቢሆን ተረዳሽን ጥያቄው ያፋርም ይሆን ነበር ማለት ነው ኦኬ ጂኦግራፊካል አሁን ያ አዎ ስለዚህ ያለው ማህበረሰብ ኮሚኒቲው አቀማመጡም ይሄ ስለሆነ ለምን ተቃውሞ ማስነሳት አስፈለገ ታዲያ ተማሪዎቹ ለምን ከዚህ በፊት ሲጀምሩ የነበረው መዝሙር የኢትዮጵያ ህዝብ መዝሙር ነው አሁን ላይ የኦሮሚኛ ካር ዘመራችሁ ተብለን ነው አሁን ተጨመረላቸው እንጂ እኮ የመጀመሪያው እንደዘምሩ የተባለ አይመስለኝም እንደምሰማው በርግጥ እኔ ይሄንን ስናገር ፖለቲካዊ ትንተና ለመስጠት አይደለም እኔ ስራዬም አይደለም አላማዬም አይደለም የኔ አላማ ወንጌልን መስበክ ነው ግን ነገ ገባሽ የወለድንበት ያደግንበት ኮሚኒቲ አይናችን እያየ በትንንሽ መናኛ ሐሳቦች እንዲበተን አንፈልግም ገባሽ እኔም የሰላም ኮንትሪቢዩት አለኝ ምንም እንኳን የማያረጀውን የማያልፈውን የእግዚአብሔርን ሐሳብ በዚህ ምድር ባገለግልም እኔ ያደኩበት ማህበረሰብ ደግሞ በትንንሽ ሐሳቦች አብሮ ሊያኖር የማይችሉ ጉዳዮችን እየፈጠረ እንዲጠፋ ስለማልፈልግ አሁን ትንንሽ ጻናቶች ናቸው ሰሞኑን ወጥተው በጣም ሲደበደቡ እነሱም ሲወራወሩ መታየ ያሳዝንሻል ገብቶሻል ትምርት ቤቶች ደግሞ የውቀት መሸመቻ ስብና የሚገነቡበት ቦታ እንጂ ሰው ስለብሄሩ ኮንሺየስ ሆኖ ነገ ሌላውን ለማጥፋት የሚያድግበት ቦታ መሆን የለበትም ብዬ ስለማመን ነው ይሄንንም የተናገርኩትና እንዳልኩሽ ያው የሀገሪቱ የብሔራዊ መዝሙር አይዘመር ይሄ ብቻ ነው ይዘመር የሚል አቋም ሳይሆን ባላቸው ላይ ይሄኛው እንደተጨማሪ ካልቸሩ እንዲጠበቅ የተሰራ ስራ ስለሆነ ሰው እንደ አንድ ኤክስፖዠር ማየት ነው ያለበት እንደ አንድ እድል ነው ኢንተረስት የለውማ ለምሳሌ አሁን አፋርን እዚህ መተሽ ክልል የክልል ጥያቄ እና የአዲስ አበባ የዋና ከተማ ጥያቄ የለው ኦኬ ዋና ከተማው ኢንተረስት ካለውኝ ስለ ህዝቡ ብዙም መጨነቅ አስፈልጊ አይደለም ማለት ነው ኖ ኖ ስለ ህዝቡ መጨነቅ አይደለም ቦታዎች አሉት እኮ እንግዲህ አሁን ዝርዝር ነገር ውስጥ ለመግባት ጉዳይ ውስጥ መቆየት አለብኝ ምናልባት በዚህ ጉዳይ የትምርት ቢሮ ክብርት ከንቲባውም የትኛውም ሁኔታ ይመለከተኛል የሚለው ሰው ለማህበረሰብ ግልጽ የሆነ መልስ ለመስጠት የሚመለከተው አካል ቀርቦ ይሄን ጉዳይ ማብራራት አለበት እኔ ግን እንደሚገባኝ የተወሰነ መቼም ድፍን ብለን አይደለም ምንኖረው ኮንሺየስ ነን የሚደረገው ነገር እናያለን እንሰማለን ምን ይችላልንም እናነባለን ከዚህ በመነሳት ነው ይሄንንም ያብራራውትና
አሁን ባለው ጂኦግራፊ ሁኔታ ኦሮሚያ አዲስ አበባ ላይ ኢንተረስት አላት ገብቶሻል ፖለቲካዊ ዲሲዥን ያላገኙ ፍጻሜ ያላገኙ ጉዳዮች አሉ ከነኛ መካከል ባለፈው በሚዲያ እንደተነገረው ያከባቢ ወሰን የማስከበር ስራ ተሰርቶ ሰክሰስፉል ሚሽን ነው ተብሎ ሁሉም አምኖበታል ስለዚህ እነኚህ አከባቢ ላይ ከሆነ ነገሩ እየተደረገ ያለው ዋናው ትምርት ቢሮ እዚህ ነው በየሻል ዋናው ረሰ መስተዳደር እዚህ ነው በየሻል ስለዚህ ሁሉም ሰው በየፊ ነው መማረጋለ በስራው መስራት አለበት ነገር ሪፖርት ያረግ ይጣየቃል በትምርት ቤቶች ምን ተደርጓል ሲባል መቼም ከፋፍለናል ምናምን አይደለም እኮ መጥዩ ተረዳሽ በትምርት ቤቶች ላይ ጥራት ያለው ትምርት ሰተናል እንዲያደርገናል ሰው ደግሞ ካልቸሩን ባህሉን እንዲያቅ እነንም አድርገናል የሚል መላሽ ደግሞ ልሰጡ ይችላል በአንድ የአዲስ አበባ መልክ በዚህ ነው የተቃኘው ተብሎ ማስፈራ ከለር ሊሰጠው አይገባም ሁለተኛ ደግሞ በቅንነት ካየሽው ሰው እንግዲህ ለረጅም ጊዜ የታፈነ የተጨነቀ ኮሚኒቲ በትኛው መንገድ በዚህ ወይ ክብሬ ይሄ ነው ብሎ ሲያምን ማክበር ምንም ማለት አይደለም ግን ለሌላው ጥፋት መሆን የለበትም ነው ምናልባት ተረዳሽኝ ሌላው ከዚህ ተካፋይ መሆን የለበትም የሚል የኔ ልክ ነው ያንተ ልክ አይደለም የሚል ስዕሉስ ከገባን ነው ከባድ የሚሆነው እና ምናልባት በአማራ ጉዳይም ላይ ይሄንን ኢሹ የሚያነሱ ሰዎችም ሰክ ነው ስማርት ሰዎች አሉ አሁን በአብን አማራሩስ መታያቸው ነገርን በሚገባ የሚተነትኑ የሚያስረዱ ሰዎች አሉ በኦሮሚያ ፖለቲካ እንቅስቃሴ ውስጥም ማህበረሰብን የሚከተላቸው ትልልቅ ሐሳብ ያላቸው ሰዎች አሉ እነሱ ቁጭ ብለው ቢንደጋገሩ አሁን ማህበረሰብን ከመግፋት ከኋላ ተገፍታል ተሸፍናል እንዲሆናል የሚል ከመደረግ ሜዳው ክፍት ነው እና እንደው ይሄ ዘመን ደስ የሚለው እኮ እኔና አንቺ ጎን ስንደዋወል ስንጠያየቅ ማንንም መጥቶ ፑሻርጎን መክሮን ምናምን አይደለም በቃ አንቺም ማህበረሰብን የሚጠቅም ሐሳብ ያላቸው ሰዎች ስትፈልጊ እኔን አገኘሽ እኔም ደግሞ ተከክለኛ ሐሳቤን መገልጽበት ቦታ ስፈልግ ተገናኘን በቃ ሚቲንግ አደረግን ተነጋገርን እንዲህ አይነት መድረኮችን የግድ መንግስት እንዲያዘጋጅ መፈለግ የለበትም እና ኮሚኒቲው ላይ ከፍ ከፍ ያሉ ሰዎች ለሞት ማብቃት የለበትም እኔ እንደ እምነት አስተማሪነቴ አምስት መሰረታዊ ነገሮችን በዚህ ምድር ላይ ሰው መምረጥ አይችልም ብዬ አስባለሁ የመጀመሪያው ሰው የሚወለድበትን ከተማ ወይም ሀገር መምረጥ አይችልም ሜኑ ተሰጥቶሽ የት መወለድ ትፈልጊያለሽ በተባይ ነው እርግጠኛ ነኝ ካናዳ ወይም ሳሜር መወለድ ትፈልጊ ነበር ገብቶሻል እና መርጠን ያልመጣንበት ሀገር ነው እኔ አሁን በዚህ ሁኔታ በዚህ ሰዓት በዚህ እኔ አሁን ልጅ አለ ልጄ ሲወለድ መርጦ አይደለም እኔ ጋር የተወለደው ተረዳሽ ስለዚህ ኢትዮጵያ ውስጥ መርጠን አልተወለድንም ከኢትዮጵያ ውስጥ ደግሞ እኔ ኦሮሚያ ውስጥ ስወለድ ኦሮሚያ ውስጥ ለመወለድ መርጬ አልተወለድኩኝም እና የሆነ ቦታ እኮ ቻይና ውስጥ ተወልደን ቢሆን ኖሮ ይሄ ጉዳይ የኛ ይሹ አይሆንም ነበር ስለዚህ ሰው መርጦ ባልተወለደበት ምድር ላይ ዲያሎግስ መግባት የለበትም ሁለተኛ ሰው ብሄሩን መምረጥ አይችልም ኦሮሞም ኦሮሞሉም ብሎ መርጦ አልተወለደም አማራውም አማራሉም ብሎ ጋሞም ጋሞሉም ብሎ ሌላው የትኛውም ኮሚኒቲ ሌላ ቻይናውም ቻይናዊ ሊሆን ብሎ አይደለም መርጦ የተወለደው ስለዚህ ብሄሬን መርጬ አልተወለድኩኝም ከዛ ሲቀጥል ደግሞ እናት አባቴን መርጬ አልተወለድኩኝም ማለት እናት አባት ቢመረጥ ኖሮ እናንሶ የቢልጌት ልጅ መሆን ይፈልግ ይሆናል አጣቂም ስለዚህ ግን እነሱ እንደ እድል ሆኖ እኛን የወለዱ ሰዎች እኔን በዚህ መልክ ቀርጸውኛል ሌላውን እንደወድ ከሌላው ጋር በሰላም እንድኖር ሌላ ወገኔ እንደሆነ ተነግሮኝ ያደኩት ነኝ እና ከሁሉም ጋር ተቻችለን እኛ ስናድግ አጥርም አልነበረውም ቤታችን ምክንያቱም በቃ የጎረቤት ቤት ሄደሽ ትበያለሽ ጎረቤት አንቺ ቤት ይመጣል የሃይማኖት ልዩነት የለም የብሔር አሳሰብ የለም ሁላችንም ያደግንበት ከለር አለ ይሄንን ቤተሰቦቻችን ይሰሩብን ስራ ከዛ ባሻገር ጾታዬን መርጫል ተወለድኩኝ አንቺም ወሴት ልሁን እኔም ወንድሉም በያል አይደለም የተወለድኩት ከዛ ባሻገር ሉኪንግ መልኬ አንቺ ይሄንን መልክ መርጠሽ ነው እኔ ይሄን መልክ መርጠን አይደለም ስለዚህ ምንድነው መርጠሽ መርጠሽ ያልተቀበልሽው ነገር አንቺ እንዴት አርጌ ነው አቻችዬ ምኖረው እንዴት አርጌ ነው ከሌላው ጋር ይሄንን ነገር አናበቤ ምኖረው ነው እንጂ ሰው በማንነቱ ሰው በተወለደበት ሰው በብሔሩ ተመርጦ አታክ መደረግ የለበትም ብዬ አምናለሁ እኔ ምክንያቱም ሁላችንም መቼም እምነት ያለበት ሀገር ውስጥ ነው ያለነው እስላሙም ኦርቶዶክሱም ፕሮቴስታንቱም ሌላውም እምነት መቼም ስለ እግዚአብሔር የተረዳውን ነገር ያስተምራል ስለዚህ ምንጭ እንዳለን እናቃለን ፈጣሪ እንዳለን እናቃለን ያለ እምነት የተወለድን ሰዎች አይደለንም ስለዚህ ሁሉም ሰው ይሄንን ስለሚረዳ ሁሉም ተቻችሎ ከለሩን ጠብቆ መኖር አለበት ብዬ ስለማምን ነው ይሄንንም ሐሳብ ዛሬ ለመናገር እና የግጭት ሴንተር መሆን የለበትም የሚመለከታቸው ሰዎች ግልጽ ሆነው ይወያዩ ህዝብን ያሳትፉ ወደ ሐሳብ ይምጡ ወደ ንግግር ይምጡ አሁን ደግሞ ደስ ይላል አየሩም በቃ መነጋገር አሁን ያስጠላል እኮ አሁን ያለውን ፋይናንስ ኢኮኖሚ አይፈቅደልሽም
እና ኢትዮጵያ ውስጥ አሁን ባለው የፋይናንስ ራሱ ቀውስ አንድ ቀን ዋጋ ታስከፍልሻለች ተረዳሽ እና የብዙሃኑ ሐሳብ ላይ ሆን ይችላል የብዙሃኑ ሐሳብ ሰላም ወጥቶ ሰላም መግባት ነው ባለችው የመስመር ጥበት ውስጥ ኑሮን አሳክቶ የሆነ ቦታ መድረስ ነው ይፈልገውና ምናልባት ከዚህ ጀርባ ሮንግ ኢንተረስት ያላቸው በተለያየ መንገድ ያልተገባ ሀፍት ያከማቹ ሰዎች ምናልባት ሰላም ሲፈጠር የነሱ ጉዳይ ይቀሰቀሳል ብሎ የሚያምኑ ጥቂት ሰዎች ከጀርባ ምናልባት እንደ ድሮን ድራይቭ ሊያደርጉት ይችላሉ የሚል ግምት አለኝ እንደ አንድ ሊደርሺፕ አመለካከት በኔ እይታ ማለት ነውና ግን የነኛን ግፊቶች ትተን አገር ምን ወድ አብሮ መኖር ምን ወድ ሰዎች ይሄንን ወጣት ከምናሽጨርሰው ያልተገባ የቤት ስራ ሰተነው ከአላማው ከምናወጣው سنወያይ سنነጋገር እንዲያይ እንዲለምድ እድል ብንሰጠው ጥሩ ነው በያስባለሁ እንግዲህ ሰፊ ሐሳብ ነውና አሁን እኔና አንቺ እዚህ ጋር ጨርሰን ደምድመን ምን ሄዶ ጉዳይ አይደለም በጣም ብሮድ ነው ሰፊ ነው ላለፉት ብዙ አመታት ጭቅጭቅ ውስጥ የነበረ ነው ስለዚህ አሁን መነጋገሩ ተቀማል ምናልባት የኛንም ሐሳብ ግባት አድርገው ለተለየ ለመልካም ሐሳብ ካዋሉትም እንደ አንድ ግባት ያገለግላቸዋል በያስባለሁ መልካም ሰፋ ያለ ማብራሪያን እየሰጠው ፖዚቲቭ ሐሳቦችን መመልከት ጥሩ ነው የሚል ድምዳሜ ነው የሚኖረው እንግዲህ መጨረሻው እንደነገርከን እናመሰግናለን እንግዲህ በመቀጠል ከዚሁ ከሀገር አንደኛው ሰላምንና ጥሩ መልካም ጎን ያስነሳል ተብሎ የሚታሰበው የሃይማኖታዊ ኢሹ ነው አይደል? ከዚህ ሃይማኖታዊ ኢሹ ውስጥ ስንገባ ደግሞ በሰሞንኛ እንደሰማከው እርግጠኛ ነኝ ፓስተር ዮናታን አክሊሉ የተለያዩ በኦርቶዶክስ ቤተክርስቲያን ውስጥ የሚያነሳቸው ሐሳቦች አሉ። ቤተ እምነት ውስጥ የሚገለገሉበትን የተለያዩ የመማሪያ መጻሕፍትን እየጠቀሰ የተለያዩ ሐሳቦችን ሲዘነዝር ተሰምቷልና እንዲሁም ደግሞ በቤተ ክህነት የተሰጠው መግለጫ አለ ሰምተከው ሊሆን ይችላል። አንተ እንደ ሃይማኖት አስተማሪ እንደ መምህርነት ይሄንን ነገር እንድታዩዋለ እስቲ ትክክል ነው ይሄደበት ያለው መንገር ተላለ ወይስ መስተካከል ያለበት ነገር የምትለው ነገር ካለ በርግጥ ያው ሰዎች አገልግሎት ሲያገለግሉ የተለየ የራሳቸው አምቢሽን ይኖራቸዋል ሐዋርያ ጳውሎስ በሁለት መንገድ እንደዚህ አይነት ሐሳቦችን አስቀምጧል ፊልጵስዩስ መጽሐፍ ላይ አንዳንዶች በኔ ላይ ስራት ለማጽናት ወንጌልን ይሰብካሉ አንዳንዶች ደግሞ ተከክለኛውን የእግዚአብሔርን ሐሳብ ደግሞ ተረድተው ወንጌልን ይሰብካሉ በሁሉም አቅጣጫ ግን ያው የጌታችን የመድኃኒታችን ኢየሱስ ክርስቶስ ወንጌል ለዓለም ሁሉ ይሰበክ የሚል አቋም ያለው ሐሳብ አስቀምጧል እና ሰዎች ሲያገለግሉ ምናልባት የመጡበት ያገለገሉት የሰሩት በተቋም ውስጥ ያመጡት መልካም ነገር ሚካድ ባይሆንም የግል ግን አምቢሽን ይኖራል የግል ፍላጎት ይኖራል አንዳንድ ሰው ወይ ዝናውን ለማስጠበቅ የሚያነሳቸው በተኖች ይኖራሉ እና ምናልባት የተነሱት አስተምሮዊ ሐሳቦች በእንዲህ አይነት የሌላውኛውን እምነት ክብር የሌላኛውን እምነት ያመነውን ምክንያቱም ለምሳሌ እኔ አንቺን እኔ ወደምፈልገው የእምነት አሳሰብ እንድትመጪ ሳደርግሽ ቢያንስ ያንቺ የተከበረ እምነት አለሽ የተከበረ እምነት ዲፊኒሽን አለው ኮድ አለው ይኖርሽበት ነው ዋጋ የከፈልሽበት ነው ያንን ዲስከሬጅ አድርጌ በአንድ ጊዜ ወደ እኔ ሐሳብ እንድትመጪ ላደርግሽ አልችልም ሁለተኛ ደግሞ እኛ የገባን ወንጌል እኔ እንደማምነው አብሮ መኖርን የሚደግፍ ነው እና የጦርነት የግጭት የብሽሽቅ ቦታ መሆን አይጠበቅበትም እና ምናልባት ስታስተምሪም ያንን ቀኖና ያቺ ቤተክርስቲያን የምታምንበትን እዛ ጋር የተቀመጠውንም ሐሳብ ዋይዝ በሆነ መንገድ አብራርተሽ ወነታው ደግሞ ይሄ ነው ብለሽ ፖለቲኩ መናገር ትችያለሽ እኔ አሁን እሱ የተናገረው ሐሳብ እንደ አንድ የእምነት አስተማሪ ይወክለኛል ግን የገለጠበት መንገድ ግን እኔን አይወክለኝም ማለት እኔ አሁን ማምነው በክርስቶስ ኢየሱስ ብቻ የዘላለም ህይወት ይገኛል ብዬ ነው ማምነው አማላጅም ኢየሱስ ነው ብዬ ነው ማምነው ይሄንን ማመኔ ግን አንቺ የምታምኚውን ማንቋሸሽ አንቺ የምታምኚውን ማሳነስ አይደለም እኔ የማምነውን በጨዋነት መንገድ አንቺ ለተረጂ በመጪበት ሁኔታ ነው ለገልጥ ላስረዳም ይገባው ስለዚህ አንዳንድ ሰዎች ራሳቸው እሳቱን ያነዱትና ከዛ በኋላ እዛውስ ደግሞ ሰዎች ስሜታዊ ሆነው ይገቡና ለመልካም ያወራሽው ነገር ያልተጠበቀ የእምነት ፊድባክ ይዞብሽ ይመጣል ስለዚህ ይሄ አንዳንድ ጊዜ ከግለሰቦች ገብቶሻል ከግል ሐሳባቸው የሚመጣ ኢሞሽን እንጂ ተከክለኛ ወንጌሉን ለነናገር ምን ይችላልበት አፕሮቹ ይሄ ሆኖ አይደለም
ክርስቶስ ኢየሱስ ወደዚህ ምድር ሲመጣ እኮ የባሪያን መልክ ያዘ ነው እኮ የሚለው እንዴው በእሳት ያጠፋ ነው እኮ መምጣት እኮ ይችላል እንደ ኃጢያታችን እንደ በደላችን እንደ ክፋታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ በእሳት ያጠፋን መምጣት ይችላል ግን የባሪያን መልክ የተዋረደው የሰውን ስጋ ለብሶ ነው ትህትናን ያሳየን እና እንደው መጨረሻ ላይ ያለ ልክ ከፍ ከፍ ሁሉ አደረገው ይላል እኮ መጽሐፍ ቅዱስ ስለዚህ ትህትናን የምንማረው ከኢየሱስ ነው ክርስቶስ እኮ ከቀራጮች ጋራ ውሏል እየተሰደበ ከማይመጥኑት ኢቭን ለፈሪሳውያን የመጣበትን ትምህርት እንኳን ላላከበሩ ሰዎች ምላሹ እኮ እሱ አልነበረ ስለዚህ እንግዲህ ያ ኦርቶዶክስ በራሱ የታሪክ ብዙ ነገሮችን አሁን ከሃይማኖት ክርክር ውጪ ሪስፔክት መደረግ አለባት ብዬ አስባለሁ ሪስፔክት መደረግ ያለባት ግን ፕሪዘርቭ አርጋ ከተጠበቀችው ከመጣችበት ሰፊ መንገድ አንጻር ነው ከዛ ባሻገር ደግሞ መጽሐፍ ቅዱስ ሊለያየን አይገባም ነገር ግን ያስተምሩ ልዩነቶች ይኖራሉ መሰረታዊ ጉዳዮችም ሊኖሩ ይችላሉ ሚያለያዩን ዶክትሪናሊ ሚያለያዩን እኔ ማምነውን የወንጌል ዑነትና ኦርቶዶክስ መታምነውን የወንጌል ዑነት ሚያለያዩ መሰረታዊ የመጽሐፍ ቅዱስ ፒላርሶች ሊኖሩ ይችላሉ አሉም ደግሞ ነገር ግን እነኚህ ልዩነቶችን ዋይዝ በሆነ መንገድ በሚያከብር መንገድ ለሰዎች ማስተላለፍ ትችያለሽ መናገር ትችያለሽ ለምሳሌ እሱ የተከሰው መጽሐፍ የታመረ ማርያም ትልቁ መጽሐፍ ብዙ የሚናገራቸው ነገሮች ይኖራሉ ከዛ በኋላ ከወንጌል አንጻር ከአምልኮ አንጻር የተከሳቸው እንደ መጽሐፍ ቅዱስ ልክ ያሉን ጉዳዮችም እኮ ሊኖሩ ይችላሉ እነኚህን ጉዳዮች ግን ዲፋይን መታረጊበት መንገድ የዛን መጽሐፍ ተከታዮች ህይወታቸው ኑሯቸው የሰጡለትን እውነት በሚያንቋሽሽ መሆን የለበትም ይለውን እኔም እጋራለሁ አው ግን አንዳንዴ ደግሞ ስታስበው አንተ መጽሐፍ ቅዱስን የሚመለከታው ወንጌልን መስበክ ነው ብለሃል ወንጌልን መስበክ ደግሞ ኢየሱስ ክርስቶስን መስበክ ነው ኢየሱስ ክርስቶስን ስትሰብክ ደግሞ የሚመለከተ በአጠቃላይ እዛ መጽሐፍ ቅዱስ ላይ የተጻፈው ነገር ነው ማስተማር የሚገባ ማለት ነው የታመረ ማርያም ስንመለከት ግን ሙሉ ለሙሉ የሚያስተምርበትን እምነት አይመለከትም የሚመለከተው የዛ የሚያምኑበት የኦርቶዶክስ ቤተ እምነትን ጉዳይ ነው በአጠቃላይ ማለት ነው እዛ ቦታ ላይ ቤተ እምነቱ ላይ መጽሐፉን ራሱ ወስዶ ለማይመለከታቸው ማስተማሩ ከዚህ አንጻር እንግዲህ አሁን ይሄም ደግሞ ሌላ ኢሹ እንዳይሆን እንጂ በዛ ሰዓት የተነሱ ጉዳዮች ራሱ እሱ የሚያነሳቸው ዶክትሪናል ጉዳዮች ለተከታታይ አመታት ያስተማረበትን ጉዳይም በዛች ደቂቃ ፕሪቺንግ ስታይል በመከተል በአንድ ደቂቃ ውስጥ ለረጅም አመታት ያስተማርሻቸውንም ዶግማቲክ የሆኑ ነታዎችንም የሚያፋልሱ ለምሳሌ እኔ አሁን ቃል ስጋ ሆነ የሚለውን ነገር አምናለሁ እንደ እግዚአብሔር ቃል ገብቶሻል ስታስተምሪም ይሄኮ ራሱ አስተምረን አልጨረስንም እንኳን ሌላ አዲሽናል መጽሐፍ አምጥተሽ መድረክሽ ላይ ተናግረሽ ይቅርና መጽሐፍ ቅዱስ እንግዲህ ኢየሱስ ክርስቶስ የዘላለምን ህይወት ይሰጣል ራሱ ኢየሱስ መንገድ ህይወት እኔ ነኝ በእኔ ካልሆነ በቀር ወዳ መምጣት አይቻለም ብሎ የደመደመው እውነት አለ እሱን ከፍ አድርገሽ መናገር ትችያለሽ ግን ባንዴ የባንድ የስብከት ቦታ ላይ ፕሪቺንግ እና እንግዲህ ቲቺንግ ይለያያል ፕሪቺንግ ለሆነ ጉዳይ ሰዎችን ሞባላይዝ ማድረግ ነው ማነሳሳት ነው ቲቺንግ ማስተማር ግን ረጋ ብለሽ ሰከን ብለሽ ጠቅሰሽ አሳምነሽ መታስረጁ ጉዳይ ነው እና እሱ ያነሳቸውን ጉዳዮች እኮ አንስተው ሰዎችን ማሳመን የሚችሉ ውቀቱ ያላቸው ቀኖናውን የሚያቁ ከዛ በኋላ ምግባቡ ትልልቅ ሰዎች ይኖራሉ እሱም ከዛ አንዱ ከሆነም ወዩ ያልነበረም ነው እኔ ማስበው ተረጋግቶ ይሄን ነገር ማስረዳትም ካለበት የሆነች የምትፈልጋትን ፖይንት ለመናገር ብቻ መሆን የለበትም አገልግሎታችን እና የተቀበልነው ራሱ መጽሐፍ ቅዱስ ይሄ ብቻውን ተሰብኮ አላለቀም አውርተነው አልጨረስንም ሰው ማመን ካለበት ደግሞ ተከክለኛው ያንቺን የእምነት አቋም አስረድተሹ ነው አንተ መታልፊው ማለት ነው አዎ ወንጌል ሁሌም አዲስ ነው አለቀ ከዛ ባሻገር ደግሞ ራስ መሆን የለም አሁን ባለው የሀገሪቱ ሁኔታ ላይ ውጥረት ውስጥ አንቺም ደግሞ እንደ ካታሊስት እሳት መጨመር የለብሽም ምክንያቱም እኛኮ ከሃይማኖት ውጪ ብዙ የሚያገናኘን የማህበራዊ ጉዳዮች አሉ ትልልቅ ሰዎች አናት ላይ በተሰዳደበው ስድድብ አብረን የኖርን ሰዎች ገብቶሻል ኢሜጃቸው ለምን ይቀየራል እርስ በርስ የሚያኖረን ጉዳይ አለ እና አሁን ምንድነው የተገለጠበት መንገድ የተነገረበት መንገድ ልክ አይደለም ብዬ አስባለሁ አምናለሁ አሁን ሌላኛውም ጎራ ደግሞ እንደገና ምናልባት በኦርቶዶክስም ያለው ለዚህ ሊሰጥ ያለው ደግሞ አጸፋ መግለጫዎች የተለያየ ነገር ደግሞ ተከታተያለሽ ተሰሚያለሽ አይሽ አሁን ህይወትን ከመካፈል ይልቅ ክብርን የማስጠበቅ ግብጽ ስምን የማስጠበቅ ሲጀመር የክርስቶስ ኢየሱስ ወንጌል እኮ ነገር ፈልገሽ ጥላ እንትን እሳት ራስሽ ጭረሽ ሞትለታለው መጥቶ እኮ ጉዳይ አይደለም
ነገር ግን የተቀበልሽውን እግዚአብሔርን እውነት ሰዎች እንዲረዱሻል የምትፈልጊው በቃ እንዲረዱሽ እስከሆነ ድረስ መጀመሪያ አንቺ መውደድ አለባችሁ እኮ አንቺ ነን ካልወደርሽኝ አንቺ ነን ካልተቀበልሽኝ መልእክቴን እንድትቀበያለሽ ስለዚህ ሰዎች አንዳንድ ጊዜ የሚሄዱበት ርቀት እንኳን እነሱን አይደለም ትክክለኛውን እውነት እንኳን የሚቀበሉ ሰዎችን የሚናገሩ ሰዎችን እንኳን እስከማይቀበሉ ድረስ ኢሜጅ የሚያበላሽ ስራ ስለሚሰራ በተምነት አከባቢ ላይ አሁን እየተደረገ ያለው ነገር ብዙ ደስ የሚያሰኝ አይደለም እና ይሄ መስተካከል አለበት በያስባለሁ ሰውን አንድ የሚያረክ ስለሽ በእምነቱ ሳይሆን ቢያንስ በሰውነቱ በሚያምነው እምነት ተናቦ ተግባብቶ ተረራርቶ እንዲኖር እድል ሰጪዋለሽ ከዛ ባሻገር ደግሞ ረጋ ብለሽ ሁነተኛውን የተረዳሽው ነገር ደግሞ በታስተምሪ አሁን ያለው ዘመን እኮ ከድሮ ዘመን ይሻላል ሚዲያ ይከታተላል ያገናዝባል እኔ በዋሽሽ በአስር መንገድ ፈልፈለሽ ታገኛለሽ ሰው ጠያቂ ነው ወጣት ነው ኢነርጂ ያለው እና ሁነተኛውንም ነገር ደግሞ እንዲቀበልሽ መጀመሪያ አንቺ እንዲቀበል መስራት አለብሽ ማለት ነውና በዚህ ነው ምረዳው በያስባለሁ መልካም እንግዲህ ጥሩ ሐሳቦችን ነው ያነሳን ያለ ነው አምባሳደር አሸናፊ እንግዲህ በመቀጠል ከዚሁ ወቅታዊ ጉዳይ ስላለን የፓስተር ዮናታን አክሊሉን ሐሳቦች አነሳን እንጂ ከዚሁ ከሀገራዊ ጉዳዮች አልወጣንም የብልጽግናን ያመራር ሁኔታ አንተ እንዴት መለከቷለህ እስቲ አንጓ አለበት ሁኔታም ከበፊትም ጀምሮ ያለውን ነገር እስቲ እንዴት መልከቷለህ እንግዲህ ያው እኔ በርግጥ ብልጽግና ብዬ ማስበው እንዳደኩበት እንደ ተማርኩት እንደ እግዚአብሔር ቃል ያለውን እውነት ነው ከዛ ባሻገር ደግሞ ከዚህ ጋር የሚያመሳስለው አሁን ያለ ደግሞ ፖለቲካዊ አደረጃጀት ደግሞ አለ በርግጥ እኔ እዛ ውስጥ የለውም ብዬሻለሁ ደጋግመሽ እዛ ጋር ያመጣሽኝ ያለሽው ያው ይሄ ቃሉ ደስ ይላል አዎ ሀገራዊ ጉዳይ ነው ቃሉ ደስ ይላል እንግዲህ በብዙ ፈተና ውስጥ የታጀበ መንገድ ውስጥ እየተጓዘ ያለ ግን አንድ ትልቅ ፒክቸር ለማምጣት የሚደክም ሲስተም እንደሆነ ይታየኛል ምናልባት ሰዎች ባልተገባ መንገድ ተረድተውትም ሊሆን ይችላል ከዛ ባሻገር ደግሞ የተረዱትም ይኖራሉ ተረድተውም ደግሞ ይሄ ነገር ፍጻሜውን ነው ብለው በማስተዋል በረከት የሚያዩትም ይኖራሉ ግን አንድ ጉዞ የጀመረ ሀገርን ለመምራት ኃላፊነት የተቀበለ ቡድን እንዳለ ይታየኛል እና ይሄ የጋራ ቡድን አንድን ስዕል ሊያመጣ ፈልጓል በማህበረሰብ ውስጥ እና ይሄም ስዕል ምንድነው በጋራ ምንኖርበት በጋራ ምንበለጽግበት እንግዲህ ማበልጸግ የሚለው በሴኩራል በሚታየው ዓለም ንግግር ውስጥ ፋይናንሻሊ በኑሮሽም በማይንደሽም በህይወትሽም በሚታይ ነገር የተለወጠ ህይወት መምራት ነው ግን ግለሰቦች አይደሉ እንደ ኔሽን እንደ ማህበረሰብ ብልጽግና ተብሎ አራት ሰው ብቻ የበለጸገበት መንግስት ሆኖ ሌላው ሚያለክስ ሌላው በጣም ከፍ ብሎ ሌላው ታች ሆኖ ሌላው ተርቦ የለት እንጀራውን ዳቦን መብላት አቀቶት ሌላው ደግሞ ባላዩ ላይ የቀኑጡ ገብቶሻል ማህበረሰቡን በሚገባ ያላገናዘበ ርቀት ያለው የሚፈጠር ከሆነ ይሄ ብልጽግና ያለው ሌላ የጦርነት ርስ ሊሆን ይችላል ስለዚህ ማህበረሰብን ያላሳተፈ ህዝብን ያላሳተፈ ትንሹንም ወደ ላይ ከፍ እንዲል ትልቁም ደግሞ ህሊናውን ተጠቅሞ ቢያንስ ከስሩ ያሉትን እንዲያገዝ የተሳሰረ መንገድ ለማምጣት የማይሄድ ከሆነ እነሱ ብቻ ያዩዋትን ከፍ ያለችዋን ሀገር ብቻ ለማምጣት የሚሄዱ ከሆነ ብዙ ቃ ተሸክሞ በየቦታ አቃውን የሚያንጠባጥብ አቃውን የሚጥልና የተፈለገበት ቦታ ላይ የማይፈለግ ትንሽ ነገር ይዞ የደረሰ አይነት ሰው ሊመስል ይችላል አሁን የተሸከሙ በጣም ብዙ ነው ግብቶሻል ሀገራዊ ጉዳይ አለ ኢኮኖሚያዊ ጉዳይ አለ የሰላም ጉዳይ አለ ያብሩነት በጣም ብዙ ጉዳይ ተሸክሟል አሁን ያለው የብልጽግና ሊደርሺፕ ስለዚህ እነሱም ይፈልጓትን ያሳዩን የፈለጉትን ሀገር እንድናይ ሲረዱን ግን የተንጠባጠበ ኮሚኒቲ መኖር የለበትም ሁሉንም ደስ ማሰኘት ባይቻልም ማቀራረብ ግን ይቻላል ሁሉንም እንዲረካ ማድረግ ባይቻልም ቢያንስ ጥሙን ጋብ እንዲል ማድረግ ይቻላል ይሄን ደግሞ ቢቻለው በመንደነው እኔ መፈልገውን እኔ ላመጣ መፈልገውን ብቻ አስብ እኔ ያየውልህን ብቻ እይ በሚል ጫና ሳይሆን እንደዚህ ልና ያስበናል የናንተስ ኮንትሪቢዩተር ምንድነው የሚል የሚያሳትፍ አንዳንዴ እኮ አንቺ ምን ፓርት በሌለሽ ጉዳይ ላይ ሶስ ያሳትፍሽ እኮ ደስ ይለሻል እኔ አሁን የአርክቴክት የባለሙያ አይደለሁ ግን ያንን የሚሰሩ በጣም አንዳንድ ጓደኞች አሉ ዲዛይነሮች ማለት ነው እና እነሱ የሆነ ቤት ሲሰሩ ብዙ ፐርፌክት ባልሆነም ሐሳብ እንደሰጥ ሲጠይቁም ደስ ይለኛል ገብቶሻል ግን ለሰራው እኮ አይደለም ምን እንዴት ብናረጋግም እንዴ አሪፍ ነገር ነው ሰው በቃ በሆነ ስራ ላይ ሲያሳተፈሽ ደስ ይለሻል
ስለዚህ ሁሉ ነገር ድፍን ባይልና ሰዎችም በየአካባቢው በየምክንያቱም የሚሰራው ነገር የጋራ ነው የህዝብ ነው መንገድ በሰሪ የህዝብ ነው መዝናኛ በሰሪ የህዝብ ነው ትልልቅ ነገር በታደርግም ነገር ጆቻችን የሚያርፉበት የሚደሰቱበት ቦታ ነው ስለዚህ ብርጽግና የሚለው ጉዞ እነኚህን ሁሉ አሳትፎ የሚፈልገውን ግብ ሳይመታ መሃል ላይ የቀረ እንዳይሆን ችላ ብለው የተተው ትንንሽ ጉዳዮች ነገ ያደጉ መሄዳቸው አይቀርም ያደጉም ያያየን ያለ ነው እና ይሄንን ለማስፈጸም ኃላፊነት የወሰደው አካል ከላይ እስከታች ያለው ይሄንን ያቻቻለ ቢጓዝ ጥሩ ነው በያስባለሁ ይሄ እንደ ፖለቲካ መልከታ ነው አዎ ጥሩ ነው ግን ይሄ አንዳንድ ያመራር ሂደት ላይ ምንድነው አንድ ድርጅት ላይ የሚሰራ ማናጀር አውቶክራሲውን ዲሞክራሲ የሚባል ያመራር ስታይል የሚከተሉ የተለያዩ እንትኖች አሉና ይሄ በየትኛው ወገን ነው አለ ብለ ታስባለ ማለት አምባገነንነት ነው ወይም የነጻነትን የመስጠት ጉዳይ ላይ ያለ እንትን ፓርቲ ነው ወይ አምባራር ቦታ ላይ ያለ ነው ብለ ታስባለ ካንተ አሁን በርግጥ እነተ ለመናገር እንደኝንም ጉዳዮች በደንብ ዲቴል ለማብራራት ያንድ ሴክተር ኦፊስ ሲስተም ውስጥ ያለው ቢሆን በየጊዜው ከነሱ ጋር መገናኝ መሰበሰብ አይነት ቢሆን እኛም እንከተለው ይሄ ነው እኛም እናረጋው ይሄ ነው ልሻለሁ ግን እንደ አንድ ዜጋ እኔ እንግዲህ ትልቁን የእግዚአብሔር መንግስት ነው ማገለግለው አይ እይታው አነስ ብዬ የሰው ሲስተም ላይ አይበቃኝም ከቱም የእግዚአብሔር መንግስት ሳፊ ነው የእግዚአብሔር መንግስት ሶልን በኃጢያት የተበላሸችው ነፍስ በእግዚአብሔር ህይወት በክርስቶስ ኢየሱስ ህይወት እንድትቀየር መርዳት ነው እቺ ነፍስ ለዘላለም ብቁ ማድረግ ነው ምናልባት መንደራይ መንግስት የሚደክመው የሚለፋው ፊዚካሊ ሰውነታችንን የተደላደለ ህይወት እንዲያገኝ መርዳት ሊሆን ይችላል ግን መጽሐፍ ቅዱስ ምን እንደሚለው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ስለሚል ሁሉን ለካ አትርፎ ጉለት አለ ስለዚህ እቺ ጉለት ያጠቃት ነፍስ በእግዚአብሔር እንድትታደስ መርዳት ነው እግዚአብሔር በልጽግና ውስጥ እንድትገባ ማድረግ ነው እንደውም ሰው ወደዚህ አንደርስታንዲንግ ቢመለስ ሰው ወደ እምነቱ ቢመለስ ይሄ ሁሉ ጫና ይሄ ሁሉ ረብሻ በሆነ ያክል ይቀንሳል ብዬ አስባለሁ እንደኔ ያቱም እኔ ተከክለኛ በልጽግና ብዬ ማምነው የእግዚአብሔር ህይወት በሰዎች ህይወት ውስጥ ይገለጥ ነው ያቱም ስለራስሽ ያለሽ አመለካከት ጤነኛ መሆን ከቻለ ስለ ሌሎች ያለሽ አመለካከት የነኛ ይሆናል እንደው በዚያ ጋጣሚ አንድ ቁም ነገር ላንሳልሽ ስኬት ማለት አንዳንድ በዚህ ጉዳይ ላይ ጥናት ያደረጉ ሰዎች ሲተነትኑት ካልኩሌቲቭ ሪዛልት ይላሉ የተቀናጀ ውጤት ማለት ነው ይላሉ ግን ስኬት ማለት የተቀናጀ ውጤቱ ከምን ከምን አንጻር ነው የተንፍጩ ዱቄትን አምጪው ከሆነ እምሰግበት ማትበው ነገ ማትኖርበት ከተማ ሰርተሽ በስጋት ምትቀመጭበት ቦታ ምን ያረጋልሻል እኔ እንደውም አንዱ ስጋት የምንድነው ኮሚኒቲው የብልጽግናን አሳሰብ ሳይዝ ተረዳሽ የተሰራ ቤት የተሰራ ከተማ የተሰራ ግሪን ኤሪያ ሰተሽው ነገ በ30 ደቂቃ ውስጥ አመድ ቢያረጋው ያሳዝነው አሁን የተሰሩ ሳይንስና ሙዚየሞች አሁን የተሰሩ የመዝናኛ ቦታዎች አሁን የተሰሩ ልማቶች ባጭር ጊዜ ውስጥ በትልቅ ፋይናንስ ኮሚኒቲው ራሱ ሪከሬት ያደርግበታል ተብሎ የተቀመጡ ስፍራዎች ይሄ ለኔ ምኔ ነው አንድ እንጀራ መብላት ሳልችል አንድ ቀን ማደረን ሳላረጋግጥ ይሄ ሁሉ ቢገነባ ምን ያረግልኛል ብሎ የሚያምንን ማህበረሰብ እኩል ያሳደግሽ ነገ እዚህ ጋር የሚያወድ መሆንም ማይንድ ካልሰራሽ አብረሽ አያይዘሽ ካልሄድሽ የለፋሽው ውጤት ኪሳራ ይሆናል ማለት ነው ስለዚህ መጀመሪያ ሰው አንቺ ያየሽውን እንዲያይ ማገዝም ያስፈልጋል ይሄ ደግሞ ምን ይፈልጋል ፖላይትሊ ይፈልጋል ፖላይት መሆን ይፈልጋል በየቤተ እምነቶቹ ያሉ ሊደርሺፖች ትክክለኛውን የሆነውን እግዚአብሔርን ቃል እንዲያስተምሩ መርዳት ይፈልጋል እንደገና ደግሞ ከስልጣን ይልቅ ከቦታ ይልቅ ልታይ ከማለት ይልቅ ትክክለኛውን የኑሮን ስርዓት የሚመሩትን ህዝብ ችግር ተረርተው እኔም የዚህ ማህበረሰብ ውጤት ነኝ ብለው አምነው ያገልጋይነትን ስፒሪት ይጠይቃል ስለዚህ ሰው ውስጡ ካልበለጸገ ገብቶሻል ውስጡ ካልበለጸገ ከፋይናንሱና ገንዘቡ ብቻ የሚታይ ሆኖ የሚፈልገውን ከለር ማምጣት አንችልም ገንዘብ የሚገዛውን ነገር ብቻ ስላሳካሽ ሁሌ ውጤታማ መሆንሽን ማሰብ የለብሽም እና እኔ ምን አስባለሁ ስኬት የሚለው ቃል የመጀመሪያው ስኬት ከእግዚአብሔር ጋር ያለ ህብረት ነው ከእግዚአብሔር ጋር የተጣላ ማህበረሰብ ይዘሽ ካንቺ ጋር አንቺ ከመታራመጂው ሐሳብ ጋር ይስማማል ብለሽ እንዳታስቢ ምክንያቱም ሰው ውድቀት ውስጥ የገባው ከእግዚአብሔር ጋር ያለው ህብረት ሲቋረጥ ነው ስለዚህ የመጀመሪያው ስኬት ሰው እንደውም በዚህ አጋጣሚ ይሄን ፕሮግራም የሚያዩ ሰዎች በሙሉ ወደ ኋላ መለስ ብለው ከእግዚአብሔር ጋር ያላቸው ህብረት እንዲያድሱ
እንዶም እኔ አንድ ሰሞን የተጀመረ ኢኒሼቲቭ ነበርና የርቀ ሰላም እነኚህ ቃላቶች ቀላል እንዳይመስሉሽ ሀገርን የሚለውጡ ቃላቶች ናቸው ሀገርን የሚያደርሱ ቃላቶች ናቸው ያም እምነትን እየጣልን በሄደን ቁጥር እግዚአብሔርን እየጣልሽ በሄድሽ ቁጥር እሱም ይጥልሻልኩ አይደል ፈልጉ ታገኛላችሁ ስትፈልጉ የሚገኝ አምላክ ነው እና ሰው ፖላይት ሆኖ ይሄን ማሰብ ይጀምር ወጣቱ ይሄንን ያስብ ወደ ውስጡ ይመለስ እስቲ እና ስለዚህ የመጀመሪያው ስኬት ከእግዚአብሔር ጋር ያለሽ ጤናማ ህብረት ነው ሰው ከእግዚአብሔር ጋር ጤናማ ህብረት ሲኖረው ከራሱ ጋር ጤናማ ህብረት ይኖረዋል ስለራሱ ያለው አመለካከት ይቀየራል ራስ ወዳድ አይሆንም ስለራሱ ያለው አመለካከት ከሌሎች የሚበልጥ አርጎ ያስባል የእግዚአብሔር ህይወት የእግዚአብሔር የህይወት ባለጠግነት ህይወቱን ይሞላዋል ስለዚህ ለኔ ተከክለኛ በልጽግና የእግዚአብሔር ህይወት ነው የፍቅር ህይወት የደስታ ህይወት የእግዚአብሔርን ባህሪ የተሞላ ህይወት ነው እና እንግዲህ ክርስቶስም እኮ ዋጋ የከፈለው ለዚህ ዓለም የመጣው እኮ ይሄን ህይወት እኮ ያላበሰን እኮ ነው ምክንያቱም ሰው የእግዚአብሔር መልክ ጠፍቶበታል እና ይሄንን መልክ ሊመለስልን የመጣው ኢየሱስ ክርስቶስ ከዛ ባሻገር ሰው ከራሱ ጋር ጤናማ ደግሞ አመለካከት ሲኖረው ከማህበረሰብ ጋር ደግሞ ጤናማ አመለካከት ይኖረዋል እሺ ሶስተኛው ይሄ ነው ስኬት ማለት መጀመሪያ ከእግዚአብሔር ጋር ያለህ ህብረት ነው ከዛ ከራስሽ ጋር ያለሽ ህብረት ነው ከዛስ ከራስሽ ጋር ጤናማ ደግሞ ህብረት ሲኖርሽ ከሌሎች ሰዎች ጋር ጤናማ ህብረት ይኖርሻል ጎረቤትሽን ትወጃለሽ ከኔ ልቅ ለሌላው ማሰብ ትጀምሪያለሽ እንደውም እኔ አንዴ አንድ ሚዲያ ላይ ተናገርኩት ነገር ሰላም ማለት ባይዘውዌ ስለሌላው የራስን መተው ነው ሰላም ማለት መቻቻል አይደል ሰላም ማለት በሰላም ሚኒስትሪ ማይመጣ የሰላም ሚኒስትሪ አቋቁመሽ ሰላም አታመጭ ቆሞ አየና ግን ጦርነት ይውስካው ስካውን ፍጅት እንግዲህ ሚኒስትሪ ቢሆን ኖሮ አንድነት ሊመጣ ይችላል አንድነት በሚያግባባን ነገር መሰብሰብ ነው ሰላም ማለት ግን ስላንቺ የኔ ምለውን መተው ነው ገብቶሻል አሁን የራሴን ነገር መተው እችላለሁ የሚል ሰው አለ ወይ ይሄ ምን ይፈልጋል ጤናማ ህብረት ከእግዚአብሔር ጋር ያለ ህብረት ከራስሽ ጋር ያለ ህብረት ይሄንን ስታዳብሪ ከሰዎች ጋር በሰላም ትኖሪያለሽ ከዛ በአራተኛ ደረጃ ደግሞ ከኔቸር ጋር ያለ ህብረት ነው ኔቸር ነው እኮ ነገ ላይ አሁን ሙቀቱን ይው አየሩን መዛባቱን ይው አሁን እኛ ማየት ያለብን እኮ ግሎባሊ ነው ኢትዮጵያ ውስጥ እንግዲህ ምናልባት ሰሞኑን ዶክተር አብይ ረጅም ዘመን ድካሙ አሁን ፍሬ አፍርቶለት ሰሞኑን እንግዲህ ውድቀቱን ሞቱን በሚመኙ ሰዎች ፊት እግዚአብሔር አምላክ ሪዋርድ አድርጎታል ይሄንም ልሽ ፐርሰናል አንዳንድ ጊዜ ሰዎች ፐርሰናሊ ስለሱ ያለንን መልካም ነገር ስንናገር የጠፉ ነገሮች የሉም የተበላሹ ነገሮች የሉም ያልተስተካከሉ ነገሮች የሉም የሚል አይደለም ድፍን ያለ ተቃውሞም ጥሩም አይደለም ያንግ ሊደር ነው እግዚአብሔር ይሰጣን የሚረዳ ሊደር ነው እግዚአብሔር ይሰጣን በተቻለ አቅም ያመጣቸውንም መልካም ነገሮች መቀበል እየከበዳቸው በቃ ሪዋርድ ማድረግ እየከበዳቸው ሲጀመር ምራባያን የሚጠሉት መሪ ይባላል ተከክለኛ ለህዝቡ ለመስራት የቆረጠ ነው ይባላል እንግዲህ ፖለቲካ ውስጥ ያሉ ሰዎች ብዙ ጊዜ ሲተነትኑ ማለት ነውና አሁን ግሪን ሌጋሲ ላይ ያመጣው ነገር በዚህ በአራት አመት በአምስት አመታት ቆይታ ውስጥ ያለው ውጤት ታይቶ ሪዋርድ ሲደረግ ያየው ይመስለኛል ሰሞኑን ሚዲያ ላይ ይቀላል አይደለም ኔቸርን የመጠበቅ ስለዚህ ሰው ከእግዚአብሔር ጋር ህብረቱ ሲጠበቅ ከራሱ ጋር ጤናማ ህብረት ሲጠበቃል ከራሱ ጋር ጤናማ መሆን ሲጀምር ከሰዎች ጋር ያለው ሰላማዊ ጤናማ ደስ ይጠበቃል ከሰዎች ጋር ሰላም ስትሆኚ ደግሞ ኔቸርን መጠበቅ ትችያለሽ ተፈጥሮንም የመጠበቅ ኃላፊነት ሰላም ይፈልጋል ብልጽግና ይፈልጋል ፋይናሊ ከስራ ጋር ሰነፍ አትሆኚ ስራን ደግሞ የግድ ባጭር ጊዜ ውስጥ የሆነ ውጤት ለማምጣት ሳይሆን ኮንትሪቢዩት ለማድረግ መጀመሪያ ሰርቫይቭ ነው እንደውም እኔ በዛ አጋጣሚ ወጣቱ ማሰብ ያለበት አሁን ምን አይነት ኢሜጅ መጥቷል ገና ዩኒቨርሲቲ ተማሪዎቻችን እኮ ሳይገቡ የሚመረቁበትን ጊዜና የሚቀጠሩበትን ደሞዝ ካልኩሌት እያደረጉ ነው የሚገቡት ከዛ ባሻገር ደግሞ ትምህርት ቤቶች የውቀት ቦታ ሳይሆኑ በአቋራጭ የሆነ ቦታ ማድረሻ አሁን እኮ ያሳፈረሻል እኮ ትምህርት ቤቶች የውሸት ኮፒ ትምህርት እየተገዛ ነው ይባላል ባለፈው ሳሙኤል የሆነ በኢትዮጵያ አንድ ክፍለ ክልል ላይ ያልተመረቀ ዶክተር የውሸት የዶክትሬት ወረቀት ይዞ ኦፕሬሽን ያደረገ የሰውዮት ያጠፋን ያለው እንደ ማህበረሰብ ፈርሰናል እንደ ማህበረሰብ ተበታተነናል ስለዚህ እምንችለውን ስፔሻሊ የሙስሊም መሪዎች የኦርቶዶክስ መሪዎች የፕሮቴስታንት መሪዎች ሌሎችም በምንችለው አቅም ምክንያቱም ህዝብ ያለው ሃይማኖትን ሪስፔክት ያላደረገ ኪንግደም ሉዝ ያረጋል ምክንያቱም ህዝብ ያለው እምነት ውስጥ ነው ስፔሻሊ እንደ ኢትዮጵያ ያለ ሀገር ላይ ከብቶሻል ስለዚህ ህዝቡ ወደ ራሱ እንዲመለስ ቢያንስ የፈረሰ ማንነቱን እንዲሰበስብ ቆም ብሎ እንዲያይ ሾርትከትን የሚያቀር ሳይሆን ሰርቫይቭ ላድርግ ባንዴ ፎቅ ቤት ለስራ ባንዴ ከፍ ያለውን መኪና ለንዳ ብሎ አቅዶ ስራ ሚገባ ሳይሆን ሰርቫይቭ ላድርግ ቢያንስ መጀመሪያ መኖሬ ላረጋግጥ መብላቴ ላረጋግጥ ከዛ ሲቀጥል ደግሞ ሌሎችን ደግሞ ላግዝ
በሚል ሜንታሊቲ ለምሳሌ ጃፓን እኮ ከሆነ አመታት በፊት እኮ በሱናሚ ደመጥማጣው እኮ ጠፍቶ ነበር አይደለም ዲስትራክት አርጋ ፈርሳ ነበር ግን ያንን የፈረሰ ከተማ መልሰው ሰርተው ዛሬ ደረጃውን አስጠብቁት አየሽ በልጽግና ጭንቅላቱሽ ውስጥ ካለ በልጽግና የሚመስልሽ በተገኘ አጋጣሚ ያገኘሻትን ገንዘብ ለቤትሽ ለኑሮሽ አድርገሽ አደገኛ አጥር ሰርተሽ የምትቀመጪ ከሆነ ነገ የምትኖሪበትን ቤት አይደለም የሰራሽው ከኮሚኒቲ ጋር ማትበዩ ከማህበረሰብ ጋር ማታከማችሁ ሀፍት መጽሐፍ ቅዱስ ሲናገር ያለ እግዚአብሔር የምትከማች ሀፍት ፈጥና ትበተናለች ይላል ዛሬ እንቅልፍ ሊወስዳችሁ በማይችልበት ማህበት ምዝበራ ውስጥ የገቡ ሰዎች ነገ የሆነ ሰዓት ላይ ምን እንደሚፈጠር አይታወቅም ተረዳሽ ስለዚህ ብልጽግና ብዙ ኢሹ ነው ባንዴ የሆነ ፓርቲ ተነስቶ አመጣዋለሁ ብሎ ብቻ የሚያስበው ሳይሆን እኔም ፓርቲ ኦፊት ነኝ ገብቶሻል ከፓርቲ በዘለለ እኔም ይሄ ህይወት ይመለከተኛል የሚል ጤናማ አንደርስታንዲንግ ያለው ኮሚኒቲ ማየት ያስፈልጋል ብዬ አስባለሁ እኔም ወጣት ነኝ እኮ እኔም ተርፎ ብዙ ነገር ሆኖ እኮ አይደለም እታጋለሁ ሰነፍ አይደለሁም ከአገልግሎት ጎን ለጎን ነገሮችን ለማሳካት እሰራለሁ እምችለውን አግዛለሁ ከጉልበቴም የተቸገረ ሳገኝ እረዳለሁ እንደውም በሶሻል ሚዲያ ላይ በተለያየ ጊዜ ካምፔን እያደረኩኝ በጎዳና ላይ ያሉ ሰዎችን የማልበስ አንዳንድ በመገብ ገዛ የማድረግ ነገር አደርጋለሁ እንደ ኢንዲቪጁዋልም እንደ መመራውም ተቋምም እና እንደዚህ አይነት መልካም ነገሮችን ማዳበር መቻል ያስፈልጋል ከዛ ደግሞ ትግስተኛ መሆን ሰፊ ነው እኮ ጊዜው እንደውም እኔ አሁን ይሄ ጊዜ በቀኛ ላይ ወድቋል አሁን ማሰብ ያለብን ተረዳሽ ታሪክ ክብልሉ መጥቶ እኛ ተሸክመናል አሁን ማናቀውን ጦስ ተሸክመናል አሁን እኔ እንዴት አርጌ ላምልጥ የሚለውን ነገር ቆምና አድርግና ከኔ በኋላ የሚመጣው ኮሚኒቲ ምን አይነት መሰረታዊ ነገር ይዞ ይሻገር የሚለውን ነገር ማሰብ አያቅተንም እኮ ቲንክ ማረግ አያቅተንም እኮ አይደለም በቃ እንደዚህ ማሰብ ልብሳችን እኮ እዚህ ጋር ስትቆሽሽ እኮ ደስ አይለሽም ሶፊት ለመቅረብ ስለምትፈልጊ ቶሌደሽ እኮ ታጽጃታለሽ በቃ የወንድማችን እንደም ክፍተት እንደዚህ ማየት ብንችል ብንያያዝ በእውነት ነው ምነግርሽ ማህበረሰቡ ወደ ውስጥ ስትገቢ በሚገለጠው ያክል ክፉ አይደለም ግን አሁን ይሄንን መልካም የሆነውን ኮሚኒቲ ጥቂት ሰዎች የማይመለከተውን ሐሳብ እየሸጡለት ያንን እየገዛ መናኛ ነገር እየገዛ ወደ ክፋት እየተቀየረ ስላለ ሳይበዛ ሳይበላሽ ይሄ ነገር ቢስተካከል ጥሩ ነው ብልጽግና ይሄን ያህል ሰፊ ነው ለልሽ ፈልጌ ነው እንግዲህ ምናልባት ሐሳብ የግልጽ ከሆነ ሶሪ በጣም እንግዲህ ያው ሰባኪ ስለሆንኩኝ እድሉን ከሰጠሽ በደንብ ነው ማወራው ለዛ ነው መልካም እንግዲህ ብልጽግናን እንደ ብልጽግና እንደ ስያሜው ነው እንደ ፓርቲ ሳይሆን እንደ ስያሜው ነው የገለጽክልን ብለን እናስባለንና ካለነ ሰዓት አንጻር ጠቅለል አድርገን አንድ ጥያቄ ለጨምርልን እንግዲህ ማለፍ ስላልፈለኩኝ ነው በሌላ ሚዲያ ላይ ስትናገር የሰማውክ ስለ ድህነትና ስለ ባለጸግነት የተናገርካቸው ነገሮች ትንሽ ስላስገረሙኝ ነውና ትንሽ ከሰዎች አስተሳሰብ ተቃራኒ ነው ባለጸጋ ካሉንክ መንግስተ ሰማያት ሞረሱ ሙላ እንደማትጅ የተናገርክበት አንድ አጋጣሚ አለና ድህነትን ነው ወይስ ድሃውን ማበረሰብ ነው አንተ የምትቃወሙ ወይ የምትደግፉ እንዴ በተአምር መርግጥ ይሄንን ሐሳብ በተደጋጋሚ ተከክለኛ ልናገር የፈለኩበትን ሐሳብ በሚችለው አቅም ቃሌ ሊገልጥ በሚችለው ጉዳይ ለመናገር ሞክሬያለሁ አንደርስታንድ ማድረግ እንግዲህ የሰሚው ነው አንዳንድ ሰው ምንድነው ችግሩ ያመስ ብርዳታ ካርድ ይሞላና ፕሮሞሽኑን ብቻ ያይና ከዛ አምባሳደር አሸናፊ እንዲ አለ ብሎ እሷን መገበያየት ይወዳል እና እንደውም በዚያ ጋጣም ሚዲያ የሚከታተሉ ሰዎች ምንም ነገር አሁን ሚዲያ ነው ከተማን ያፈረሰ ያለው ሚዲያ ለግንባታ መጣቀም እኮ እንደሚቻል አይተናል ሚዲያ ማፍረስ ብቻ አይደለም ስራው ሚዲያ ይገነባል ግን አሁን ከገንቢነቱ ይልቅ አንዱ ማህበረሰብ የገነባው መልካም እሴት የመበተኛ ዊፐን ሆኖ መሳሪያ ሆኖ ያገለገለ ነውና እኔም በተአምር ዳህ ለጣላል ይችላል ሲጀመር እንደ ግለሰብ ሁላችንም ካነስተኛ በተሰብ ነው ያደግነው አሁንም ደግሞ ሚጋነን የሆነ እንደው የሐፍት ልኬት ውስጥም ገብቼም አይደለም የነም ስናገር እንደው ሁሉም አለኝ እንኳን ብንል የኢትዮጵያ ቁጥር አንድ ሐፍታም ነኝም እንኳን ብንል በሀገር ደረጃ ግን እንደ ዳህ ነው የምትቆጠረው ተርዳሽ ዳህ አገራት ትበያለሽ ስለዚህ ልቃወም የምችለው ዳሁን አይደለም ድህነትን ነው ድህነት ደግሞ ከእግዚአብሔር የተቀበልኩት ነው ብዬ አላምንም እና እኔ ድህነትን መቃወም ለምንድን ነው የተቀበልኩትን የእግዚአብሔርን ሚሽን የተቀበልኩትን የእግዚአብሔርን አገልግሎት በሚፈለገው መልክ እንዳላገለግል
እንቅፋስ ስለሚሆነ ነው በይደር ስለሆነ ነው እንቅፋስ ስለሆነ ነው ገብቶሻል ስለዚህ ፋይት ላረግ የፈለኩት ምንም የሌለውን መስኪኑን ዳሃው ማበረሰብ ሳይሆን ይሄ አመለካከት በሰዎች ህይወት ውስጥ መጥፋት የሚችል ነው ሰው መጀመሪያ ራሱን ከመቀበል ሰው እኮ ገንዘብ ስላለኩ ባለጸጋው ነው ኳትዩ ሰው መጀመሪያ ማይንድ ነው ይበለጽገው ቀደም ይሻለው ለምን ነው ጃፓን ከፈረሰች ሀገርነት ተነስተ ወደ 200 ቢሊዮን ዶላር ባንዴ ጎርፍ አደጋ ከስራ ኢሚዲየትሊ አንድ አመት ባልሞላ ጊዜ ውስጥ ነው ወደ ከፍታቸው የመጡት ለምን ማይንዳቸው ውስጥ ድህነት ይል ከባሽ ስለዚህ ማንንም ሰው እችላለሁ ብሎ ከተነሳ እለወጣለሁ ብሎ ከተነሳ ማሸነፍ ይችላል ክርስቶስ ሲናገር ምን አለ የስንዴ ቅንጣት ወድቃ ካልሞተች በስተቀር ልትቀየራች ወደ ህይወት አይሽ ስለዚህ ያቺ ይቀበርና ስንዴ እንኳን ምን ታረጋለች አሸነፋ ትወጣለች ከዛ የተነሳ ነው እኔም ይሄን ልናገር የፈለኩት እንጂ ዳው ሲጀመር እግዚአብሔር ለምንድነው የሚያድንሽ ሊያበለጽግሽ እኮ ነው ወንጌል ራሱ ኢየሱስ ሲናገር እኮ ለዶዎች ወንጌል ሰብከ ዘንድ ምን አድርጎኛል ቀብቶኛል ለራሱ ወንጌሉ ራሱ አድረስ ያደረገው እኮ ዶዎችን ዳ ማለት ግን የግድ ገንዘብ የሌለው አይደለም ሾርቴጅ ነው ላክ ኦፍ ማለት ነው ድህነት ማለት የውቀት ድህነት ይኖራል የጤነት ድህነት ይኖራል ከሁሉ በላይ ደግሞ ሰው የዘላለም ህይወት እጥረት ነበረበት የዘላለምን ህይወት በፍጹም በምንም አቺቭ ልታረጊው አትችይም ተለያየ እግዚአብሔር መፍቴ ካልሰጠው በስተቀር ስለዚህ አንዱ እኔና አንቺ እንግዲህ በክርስቶስ ያመነ ሰው ወንጌልን የሚያምን ሰው ከኃጢአትም ድህነት ማለት ኃጢአት ካመጣበት ከዘላለም ህይወት ጉለት በክርስቶስ ኢየሱስ በማመን አምልጧል የዘላለም ህይወት ውስጥ ገብቷል ስለዚህ ለኔ ትልቁ ባለጠግነት ቁስ ሳይሆን እግዚአብሔር ልጅ መሆኔ ነው ከእግዚአብሔር ጋር ህብረት የመታደሱ ነው ይሄንን የሰራልኝ ጌታ የዘላለሙን ጉዳይ የሰራልኝ ጌታ ደግሞ በምድር ባለቀው ይታየ ደግሞ በስጋም በነፍስም ደግሞ ይለውጠኛል በያስባለውና ሰው ወንጌልን የመቸገሪያ አሁን እንደውም አንዳንዴ ከዚህ በፊትም ሌሎች ቪዲዮዎች ላይ አስቻለሁኝና ሰዎች ለጽድቅ የከፈሉት ዋጋ አለኩ ጽድቅ ሲጀመር በመትከፊያቸው በመታመጫቸው ዋጋዎች መታረጋግጨው አይደለም ይሰጥ ነገር ነው ከእግዚአብሔር መትካፈየው ነው ገባሽ ራይቸስነስ ማለት የእግዚአብሔር ህይወት ነው የእግዚአብሔር ህይወት ደግሞ የሚሰጥሽ እግዚአብሔር ባዘጋጀው መንገድ በኩል ነው እና እውነት ህይወት መንገድ እኔ ነኝ ካለ ኢየሱስ የጽድቅ ህይወት መታገኘው ክርስቶስ ባዘጋጀው መንገድ ውስጥ ነው ማለት ነው እና እዚህ ውስጥ ደግሞ ምን አለ የነፍስም የስጋም የህይወትም ለውጥ አለ ማለት ነው እና ከዚህ ተነሳ እንግዲህ ድህነትን ለመቃወም ነው ግን ድህነት የሚሰራው ሰው ላይ ነው መቼም አየር ላይ አይሰራም አይደለም ድህነት የሚሰራው ሰው ላይ ነው ነገር ግን ያንን ሰው ስታገኘው በመጥላት በመግፋት አይደለም እንዲነቃ በማድረግ አገኘሽን አመለካከቱን እንዲቀይር በማድረግ ስለራሱ ያለውን አመለካከት እንዲለወጥ በማድረግ አንዳንድ ጊዜ እኔ ኢቢኤስ ላይ በጣም የሚገርመኝ አንድ ፕሮግራም አለ የኢቢኤስ ቲቪ ላይና የሆኑ የተቸገሩ ሰዎችን አስሰው አድነው ያመጧቸውና ከዛ በኋላ ቤታቸውን ይቀይራሉ ከዛ ስራ እንዲሰሩ ያደርጉና መጨረሻ ላይ ወደ ዋናው ፕሮግራም ላይ ሲያመጧቸው ሉኪንጋቸውን ቀይረው እና እንደዚህ አይነት ውበት አለው አላት ትያለሽ አይሽ ፖቨርቲ ሉኪንግሽን ይቀይራል እንድትናቅ ዛሬ ለምንድነው እኛ ለመጣ ሀገር ሁሉ ምን በረከከው እንደ ሀገር ዳስ ስለሆነ እንኮ ነው ፋይናንስ ስለሌለን እንኮ ነው ብዙ ሀገራት ደግሞ ሪሶርሳቸውን አቅማቸውን ተጠቅመው ማይንዳቸውን ተጠቅመው ከፍ ብለዋል ሌሎችም ማንበረከክ ጀምሯል እኛም ድህነትን በድህነት ያትምጣብን ይያለ የሚኖር ማህበረሰብ ነው የማህበረሰብ አይሽ እንደዚህ የሚባል ነገር የለም ሰው መለወጥ ይችላል ለሁሉም ሰው የተሰጠችው 24 ሰዓት ናት እቺን ሰዓት ለሥራ ለመነታረክ ለመናኛ ሐሳብ ለመጨቃጨቅ ሳይሆን በስቲች በተሰጠችን 24 ሰዓት ውስጥ ታሪክን መቀየር ይችላል ብለሽ አስበሽ ፈረጆች እንደዚህ ይላሉ ቲንክ ቤተር ዩ ሊቭ ቤተር ይላሉ ጥሩ አርጋ አስብ ጥሩ ነገር ትኖራለ ይላሉ እንኳን ሰው ወንጌል ይዙ እንኳን የእግዚአብሔርን ህይወት ተሸክሞ ይቀርና ሰው ጥሩ እንኳን አስቦ ጥሩ መኖር እንደሚችል ሳይንስ አረጋግጦለታል እንኳን ኔቸር ያረጋግጠልኝን ነገር ምርምር ያረጋግጠልኝን ነገር ለምንድን ነው እኔ በራሴ ምክንያት ገድቤ የምኖረው የሚለው ነገር ለመቃወም ማህበረሰብን ለማንቃት አንዳንድ ሰው ደግሞ ጤነኛ ነገር ስታስተምር ቶሎ አይሰማሽ አንሻፎ መስማት ስለለመደ የግድ ብዙ ያስተማርኩትን ሳይሆን እቺ ነገር ለመግለጥ የተጠቀምኳትን ትንሽዋን ሐሳብ ነው አራግበው ሰዎች ጋር ባልተገባ መንገድ ሐሳብ የደረሰው እንጂ ለመናገር የፈለኩት ድህነት ከእግዚአብሔር አይደለም ድህነት እግዚአብሔር ሰጠን ስጦታ አይደለም መውጣት ይቻላል ሰው በተረዳው መንገድ ራሱን መቀበል ከቻለ ከእግዚአብሔር ጋር ህብረቱን ካደሰ
ታሪክ መቀየር ይችላል የሚለውንም ለማስተማር ነው መልካም እንግዲህ የተለያዩ ሐሳቦችን ያነሳን ጥሩ አመለካከቶችንም ያነሳን ነው ቆይታ ያደረግነው ያሉን ጥያቄዎችን እኔ ጨርሻለሁ አንተ ማጠቃለያ መናገር የምፈልገው መልእክት ካለ አንዱ ለደቂቃ እሺ ቴንክ ዩ እንግዲህ ያው በዚህ ሰዓት እንግዲህ እኔ እንደ እግዚአብሔር ሰው ለማህበረሰብ ይጥቅማል የማንንም ወግንና ወይም የማንንም ሐሳብ ፕሮሞት ለማድረግ ሳይሆን እንደ ግለሰብ እኔም ነፃ ሐሳብ አለኝ ሐሳቤን የመግለጽ ነፃነትም አለኝ እንደ እግዚአብሔር ሰው ደግሞ ማህበረሰብ እንዲጠቀም መልካም ነገር እንዲያገኝ የመርዳት ግዴታም አለብኝ የወንጌል አስተማሪም ስለሆንኩ ሰው እንዲለወጥ ነው ስራዬም አገልግሎቴም እንደማጠቃለያ እንግዲህ ለናገር መፈልገው ነገር ይሄንን ኦፖርቹኒቲ ያገኙ ሰዎች ለምሳሌ እንደ ኦሮሞ ብናስብ ከብዙ ትግል በኋላ የመጣው ውጤት ነው እና ምናልባት ይሄንን ነገር ከሌሎች ጋራ ባለ ትግስት አሁን ያለውን መልካም ኦፖርቹኒቲ ተቻችሎ የመኖርን ነገር ከፍ በማድረግ የሌሎችንም ሐሳብ በማክበር ሉዝ ባይደረግ እንደኔ ሐሳብ ምክንያቱም ይሄ ኮሚኒቲ ደግ ኮሚኒቲ ነው በመድሩ በቦታው በስፍራው ብዙ ዋጋ የከፈለ ነው እና በትግስትም ረጅም ዘመን የኖረ ነውና አንዳንድ ጊዜ ጫና ሲበዛ ያንን ጫና የምትገልጭበት መንገድ ሌሎችን ባልተገባ መንገድ ሪአክት እንዲያደርጉ የሚጋብዝ ስለሆነ በትግስትና በመቻቻል ይሄን ደግሞ ሊደርሺፑ ቢሰራ አብሮ የመኖር ነገራችንን የሚያጠናክሩ ጉዳዮችን ብናደርግ ቢደረግ ጥሩ ነው ብዬ አስባለሁ ሌላውም ኮሚኒቲም ደግሞ አሁን ያለው ሲስተም እንግዲህ ከብዙ ጸሎት በኋላ ከብዙ ጥይት በኋላ እግዚአብሔር ያመጣው ነው ሂደት ነው ለውጥ አርል ተባለ ራሱ ለውጥ አርል ተባለው ለውጥ እንግዲህ ብዙ የሚፈልጋቸው ትግስቶች አሉ አንድ ነገር ስትለውጪ ብታንቀሳቅሽው ብታፈርሽው ምትገነቢው ነገር አለና በየአቅጣጫ ያለ የኢትዮጵያ ህዝብ ከሚያለያየው ነገር ይልቅ የሚያግባባውን ነገር ለነገ ልጆቹ ሲል ለነገ ተስፋ ሲል ይሄንን ነገር ሉዝ ባያደርግ አሁን የመጣውን እድል ነገሮችን ወደ ጠብ ወደ ጦርነት ወደ ሞት ሳይሆን የተለየ ስዕል ሳንፈጥረለት የለም በመቀባበል አንቺ እኔን ስትቀበይ እኔ አንቺን ስቀበለሽ ነው ሰላም የሚመጣው አይደለም እና አጋጣሚዎችን እየፈለግን ለመጠፋፋት ባናደርገው በያስባለው የከፖለቲካ አንጻር ሁሉም ያገኘውን እድል ሁሉም በያከባቢ በያቅጣጫው ያገኘው ራይት አለ በያስባለው እና ሁሉም በያቅጣጫው ያገኘው መልካም ነገር ለነገ ልጆቹ ለነገ ተስፋ ቢያውለው እድሉ ጃችን ላይ ስለሆነ ከመፍረስ ከመጥፋት መማር ስለሌለብን ይሄንን አስባለሁ እኛም ሰላም ሲሆን ነው መናገለግለው እግዚአብሔርን ስራ መንሰራው የእምነት ሰዎችም እንደው የሆነው ያሉንንም ሐሳብ ያነሱ ሆደ ባሻ ባይሆኑና ማህበረሰብን ሊገነባ በሚችል ጉዳይ ላይ ብቻ ፎከስ አድርገው ተነክታልና ተነሳ ተነክቻለውና ተነሳ የሚል መልእክት አያስፈልገንም ከቤተ እምነት ውስጥ ፍቅር የጎላበት እግዚአብሔር ህይወት የፈሰሰበት ቦታ ስለሆነ እንደየእምነታቸው እንደየአስተምሮታቸው ህብረተሰቡን አንድ የሚያድርግ ጉዳይ ላይ ፎከስ አድርገው ሌላ ጫና ባይፈጠር በዬ አስባለሁ ከዛ በተረፈ ነጋዴውም እንግዲህ እንደው አካባች ባይሆን ስግብግብ ባይሆን የማህበረሰቡ ምክንያቱም እኔ ስለከፈልኩኝ ብቻ አይደለም መኖር የሚረጋገጠው ለመክፈል ርቀት የለሽ መታመጫቸው ጉዳዮች አሉና አንዳንድ ጊዜ ያው ያለው የኢኮኖሚ ጫና ይታወቃል እቺን ጊዜ በፍቅር በአንድነት እስክናልፍ ድረስ ሁሉም ሰው ህሊናው ቢያስብ አሁን ምን ሰማቸው ምን ያቸው በንግድ ውስጥ ያሉ አሻጥሮች የሚደረጉ ነገሮች በሙሉ ይሄ ማህበረሰብ አደረገው ወይ ብለሽ ማሰብ እስኪከብድሽ ድረስ ነው ስለዚህ ሁሉም በየፊ ነው የዚህ ሰላም ተካፋይ ነኝ ብሎ የሚያምን ሁሉ በተቻለ አቅም ይሄንን ነገር ተረርቶት ንግዱን ለማረጋጋት ሌሎችን ለማገዝ ዋጋ ቢከፍሉ ያለ የማይገባቸውንም ትርፍ ለማግኘት ርቀት ባይሄዱ አስባለሁ ለማጠቃለያ ደግሞ ወጣቶች ስፔሻሊ የነገ ተስፋዎች ነን ገብቶሻል እንግዲህ ከዚህ በኋላ 20ዎቹ ውስጥ ያሉ ወደዚህ የእድሜ ክልል እየገቡ ያሉ ሰዎች ነገ ሲኖሩ ነው እኮ ተሻለ ነገር ማየት የሚችሉት ገብቶሻል ስለዚህ ሁሉም ነገር በስሜታዊነት በግለፍተኝነት ሆበል በሚለው ብቻ ሄዶ የሞተ እኮ ይሞታል ያ አሁን ዛሬ እንግዲህ ኢትዮጵያ ውስጥ አስቢ የሁሉ ሁለት ዓመት ሙሉ ያ ሁሉ ህዝብ አልቆ ፋይናሊ በመነጋገር ነገሮች ተፈተው አየነኩ በታሪክ አንድ ላይ ይቀመጣሉ ብለሽ ማታስቢያቸው ሰዎች በቃ ተቀመጡ ህል የጨረሰው ኢኮኖሚ የጨረሰው ህዝብ በምን እንተከዋል በምን ታመጫዋለሽ ስለዚህ ፖለቲካዊ ዲሲዥኖች ፋይናሊ ሁላችንንም አንገት የሚያስደፉ ናቸው ዛሬ
እንደዚህ ምን ጫረሰበት ከተማ ነገ መሬት መንቀጥቀጥ ሊያጠፋው ይችላል አጣቂው ዋናው መኖር ነው ገብቶሻል ስለዚህ ሰው በፖለቲካዊ ሐሳቦች ላይ ብቻ ተመርኩዞ ከኋላ ያለውን ግፊት አይቶ ወጣቱም ራሱን ለሞት ባያዘጋጅ እና እንደዚህ አይነት ጉዳዮች ባይፈጠሩ ላለው እንደ መንግስትም ልናገር የምፈልገው ምንድነው በሮቹን ቢከፋፍት ትልልቅ ሰዎች ሐሳባቸውን እንዲሰጡ ያኮረፉ ለህዝባቸው የሚታገሉ አንዳንድ ጊዜ ምን ሰማቸው በየጠረፉ ምን ሰማቸው በእያንዳንዱ አካባቢ ላይ ምን ሰማቸው የሞት ቁጥሮች ምናልባት ፖለቲካዊ ድምጻቸው እንዲሰማ ጫና ለመፍጠርም ይሆናል እና በእሳት የማንም ሰው ነፍስ ባይጠፋ ደስ ይለኛል ነገር ግን አንዳንድ ጊዜ ሰው ያልተገባ ነገር የሚያደርገው ድምጹም እንዲሰማለት ነው ፖለቲካዊ ሐሳቡ እንዲሰማለትም ከመሐሰብ ሊሆን ይችላል እና እንደዚህ አይነት ሰዎችን መድረክ ቢፈጠር ተወካዮች ቢኖራቸው አሁንም ደግሞ ያልተፈቱ ፖለቲካዊ ጉዳዮችም ካሉ በመነጋገር ለውስ የመጣኩ ትንሽ ተነፈስን አይደለም የመሳሪያ ቶክስ ማቆም ውሳኔ ሲደረግ ሰው ርፋል ለምን ተጨማሪ ሞት ነው የቀነሰልን ከብቶች ተጨማሪ ኪሳራ ነው የቀነሰው ያ እንዳይቀጥል ምክንያት ስለሆነ እና አሁንም በያቅጣጫው ደግሞ በዚህ ጉዳይ ላይ ሐሳብ ያላቸው ሰዎች ካሉ በተወካይ በኩል ወደፊት መተው ሐሳባቸውን እንዲያቀርቡ መንግስትም ይችላልን ያህል ጥረት ቢያደርግና በሮቹን ክፍት ቢያደርግ ጥሩ ነው እና ትንንሽ የማህበረሰብ ጉዳዮች ችላ ባይባሉ አንዳንድ ጊዜ ቀድም መጀመሪያ ለነሳናቸው ጉዳዮች በቃ ተደርጓል በሚል ሳይሆን ሰዎች መልካሙንም ነገር እንዲረዱት እኔ እኮ አንዳንድ ጊዜ ስለኔ የሆነ ሮንግ ነገር ሰምተሽ ሳስረዳሽ እኮ ትረጅኛለሽ እና አንዳንዴ ኮሚኒቲንም በዚህ መልኩ ያሳተፈ ንግግር ከታች እስከ ላይ ቢደረግ ጥሩ ነው ላለውኝ ስለጋበዛችሁኝ በጣም አመሰግናለሁ አለታ ሚዲያ ከልብ እኛም እናመሰግናለን ስለነበሩክ መልካም ሐሳቦች ስላጋራህን ከልብ እናመሰግናለን አምባሳደር አሸናፊ ጸጋይ መልካም እንግዲህ ውድ ተመልካቾቻችን ያሉትን ወቅታዊ ጉዳዮች ላይ እየተነጋገርን ከአምባሳደር አሸናፊ ጸጋይ ጋራ ያደረግነው ቆይታ ይህንን ይመስል ነበር ስለተከታተላችሁን ከልብ እናመሰግናለን በተለያዩ ጉዳዮችን ደግሞ በተለያየ ጊዜ ይዘን እስክንገናኝ ድረስ መልካም ቆይታን እንመኛለን መልካም